ራስን የመቀየር ሀገርን የመቀየር ጉልበት የሰጠው ይሄ ህዝብ ነው። ይሄ ህዝብ ካላንበረከከ በስተቀር እንቅልፍ አይወስድም። ለማራ ተስፋፊ ልሂቃን አለን የሚሉት አንደኛ የኢትዮጵያ ታላቅነት የሚባለው ተረተረት የሚያወሩት ተረተረት አለ። ከየት እንደመጣ አይታወቅም። ያ የኢትዮጵያ ታላቅነት መጥቶ ከሆነ ወይ በአክሱም ዘመን ነበር የሚባላል። አክሱም ዘመን ከነበረ አክሱም ዘመን የማን ዘመን ነበር ብለሽ መሟገት ይችላልሽ። እኔ ብርስ አይደለም አሁን የማን እንደነበረ አሳምራ ያቃለሁ፣ ግን ርስ አይደለም። ሶ ያ ማራ ተስፋፊ ልሂቅ ታላቅ ኢትዮጵያ ሲል እሱ እንደፈለገ መርሃቤት የሚባል ቦታ ትልልቅ መሳፍንት የተፈጠሩበት አካባቢ መንገድ የተሰራለት በኢህአዴግ ጊዜ ነው። ምንም እዚህ ላይ የፋክት ጉዳይ ስለሆነ መሟገት አንችልም። ለሚ ሚዳ የሚባል ቦታ መንገድ የሰራለት ወሎ ካቤ ጀምረሽ እስከ ዋድላ አትላንታ ቡግና ግዳም ብለሽ ላሊበላ ገብተሽ መንገድ የተሰራው በኢህአዴግ ጊዜ ነው። ይህ ሁሉ የአማራ ልሂቅ ነኝ የሚል ቀጣፊ በአማራ ህዝብ ስም ሲሸቅል የፈጠራት ነገር ታላቋ ኢትዮጵያ የምትባል ኮንሰፕት እሱ እንደፈለገ የሚጠመዝዛት ኮንሰፕት ነው። ሶ የእሱ እንጀራ መቼ የተዘጋ በኢህአዴግ ምክንያት። ግን ኢህአዴግን እንደ እንትን አይቆጥርም። ኢህአዴግ እንደ ተቋም ሳይሆን ይህ ህወሓትንም አይደለም፣ ህወሓትንም ለዚህ ደረጃ ያደረሰው የትግራይ ህዝብ ነው። ስለዚህ ትግራይ ህዝብ ጠላቴ ነው ብሎ ያምነ አብይ አህመድ ድንክ ነው። የፖለቲካ ድንክ፣ የሁሉም ነገር ድንክ ነው አብይ አህመድ። ኖርማሊ ጤነኛ ሀገር ቢሆን ኖሮ ወይ ጸበል ወይ የአእምሮ ህክምና ሆስፒታል መግባት የነበረበት ሰው ነው። ይህ ሰውዬ እሱ እናቱ በሰባት ዓመቱ ነገረችኝ የሚለው ነግራው ይሁን አይሁን ነግረውት ይሁን አይሁን አላቅም፣ ግን ህልም የሚያደናቅፈው ሌላ ሰው መስሎ አይታየውም። ህወሓትም አይደለም የትግራይ ህዝብ ነው የሚያደናቅፈው። በአካል የነገረን ነው ነግርሽ። አማራ እኮ ልክ አስገባው ነበር፣ ኦሮሞ የትም አይደርስም፣ እናንተ ናችሁ ስታስቸግሩኝ። ህወሓትም አይደለም የትግራይ ህዝብ ነው የሚያስቸግረኝ የሚል ሰው ነው። እነኚህ ሰዎች ተሰባስበው ማፍረስ አለብን ያሉት ትግራይን አለ። የትግራይን ህዝብ መሰረታዊ እሴቶች ለመደምሰስ የትግራይ ህዝብ ቀና ብሎ የሚሄድበት ሁኔታ ማጥፋት መቻል አለብን። የተንበረከከ ትግራዋይም ቢሆን የራሱ ችግር ያለበት ነው ብለው ስላመኑ ትግራዋይን እንደ ህዝብ መጥፋት አለበት ብለው የተንቀሳቀሱ ሰው የጀመሩት እንቅስቃሴ በዋናነት ህዝቡ እንደ ህዝብ እንዲጠላ ማድረግ ነው። አሁን ተመልሰው ስምንት ወር አንዴ በኗል፣ ጠፍቷል፣ ጁንታው እንዲህ ብሏል ምናምን ያላወሩት ወር የለም። አሁን በጣም በታሪካችን ፕሮባብሊ ተሰምቶ የማይታወቅ መከራ አድርሰውብናል። ተሳክቶላቸዋል። እኔ የግሌ ነገር እኔ እንደ አዲስ እንደ መወለድ ወስደው እንኳን ትግራይን ለማወቅ እንኳን የትግራይን አባቶች እናቶች ለማወቅ እድሉ ገጠመኝ። ጀግንነት በተረት መሰማው አይደለም፣ በአካል ያየሁት ጀግንነት እንኳን ለማየት ወጣቶች ከማንም በፊት ጠላት ጋር ተናንቀው ሲወድቁ በአካል ለማየት እንኳን እድሉ ገጠመኝ። አንፎርቹኔት ኢንጂነሮች የሆኑ ማገልገል የነበረባቸው ወጣቶች ለህዝባቸው ክብር ሲሉ ሲሰዉ አይቻለሁ። ግን ሶ ቤት እንኳንም ሆነ ያን በማድረግ ተቀለበሰ። እነዚህ ሰዎች አሁንም ቢሆን ለትግራይ ህዝብ አስበው ያቆሙት ፕሮፓጋንዳ አልነበረም፣ ቀጥለውበታል። አብይ አፉን ሊከፍት የሚችልበት እድል በገጠመው ቁጥር፣ ደመቀ የሆነ ማምታታት የሚችልበት መድረክ በገጠመው ቁጥር የትግራይ ህዝብ ለማሳነስ በሞከር ነው እድሜያቸውን ያሳለፉት። የአማራ ተስፋፊ ልሂቅ የአማራ ልሂቅ ያልኳል ለሚያማራ ልሂቅ የገበሬ አባቱን ኑሮ ሊቀይር የሚሞክር የሚታትር የአማራ ልሂቅ የለም አይደለም። ግን ግዛት ካላስመለስኩ ብሎ የሚፎክረው ሁሉም ይሄ በአማራ ህዝብ ስም አማራን ለአደጋ የሚዳርገው፣ በኦሮሞ ህዝብ ስም ኦሮሞን ለአደጋ የሚዳርገው፣ በሆነ ህዝብ ስም ህዝቡን ለእንትን የሚዳርገው ተሰብስበው ይህንን ህዝብ ካላንበረከኩ በስተቀር እንቅልፍ አያገኙ። ሰው አሁን ተመልሰው እሱን ነው እየደገሙ ያሉት። በተገኘው አጋጣሚ ሲሰድቡት፣ ስሙን ሲያጠፉት፣ ከመቅጽበት መጥፋት አለበት፣ አንዴ እንዲህ ነው፣ አንዴ ዘሩ መጥፋት አለበት የሚሉት ህዝብ ዘሩን ማጥፋት አልቻሉም። አንዴ በቁጥር ይህን ያክል ህዝብ እንዴት ያሸንፈናል ብለው በቁጥር ነው። የህዝቦች ግጥሜ አይደለም ይሄ፣ ገመድ ጉተታ አይደለም። ገመድ ጉተታ
የሆነ ቡድን ትይዥና 90 ሚሊዮን ህዝብ ከ7 ሚሊዮን ህዝብ ጋር ገመድ ሊጎትት ይችላል። እንደዛ አይደለም። ህዝቦች የገጠሙት ጦርነት የለም እዚህ ውስጥ። የአማራ ተስፋፊ ልሂቅ ከአብይ አህመድ እና ከኢሳያስ አፈወርቅ ጋር ሆኖ አለን የሚሉትን አጀንዳ ለማስፈጸም ጠላት ሆኖ የጋራ ጠላት ነው ያሰባሰባቸው ጠላት ሆኖ ያገኙት። አሁን ለምን ተመልሶ ወደዚህ ገቡ ብትይ አሁን እንደገና ሪማይንድ የቀየሩት ነገር ለምን ፍርስ ፕሌስ ስዱን አላቆሙት ቀየሩት ይሆናል የስዱን መንገድ እንጂ አሁን ተመልሰው ቀደም እንዳልሽው ወያኔ ህወሓት ጁንታ ምናምን ይባል ጁንታ እንደሚባል በቅሩ ጊዜ ነው ሰማሁት ስልክ ምናምን ማግኔት ከጀመር ነው ባለ ነው እንጂ አላቆም ነበር ሚዲያም ለምን ተከታተለ እነዚህ ምሏቸውን ሰዎች አይደለም አሁን ቀጥታ ህዝቡን መስደብ ጀምሯል። አዎ ጀምሯል። አቶ አገኘው ተናግሯል። አገኘው ተሻገር እኔ እዚህ መጥቶ ያወራውን ባሰማሽ እዚሁ ትግራይ ቲቪ ላይ አለ። እዚህ መጥቶ ማለት አገኘው በወቅታ ባለበት በሙሉ እንደፈለገ የሚናገር ሰው ነው። እኔ አሁን እንደ አገኘው ተሻገር አይነቱን ሰው መሪ አርጎ የተቀበለ ማህበረሰብ የራሱን ጤንነት ምጭምር ቼክ ማድረግ መቻል አለበት። እኔ እንትን እያልኩ አይደለም ብሌም እያልኩ አይደለም የአማራ ህዝብ ላይ የተጫነ ሰው ነው እንጂ የአማራ ህዝብ እጃውቱ የመረጠው ሰው አይደለም። አግኝቶ ሻገር አብይ አህመድ የኢትዮጵያ ህዝብ እጃውቱ የመረጠው ሰው አይደለም። የኔም ኃላፊነት ጀመር ነው አብይ አህመድ ሲመረጥ እጃ አላወጣሁም በመጀመሪያ ዙር ጋር ሁለተኛ ዙር ላይ ግን እጃውቱ ያለው ሰው ከብሌም ነፃ ነው አለች። እነዚህ አይነት ያምሩ ህሙማን መሪ አርጎ የተቀበለ ማህበረሰብ ነው ቼክ ማድረግ ያለበት ራሱ ነው። ያንስ የትግራይ ህዝብ እኔንም ነፃ አውጥቶኛል ከእንደዚህ አይነቱ የእብደት አዝማሚ። እነዚህ ሰዎች እንደ መሪ ከመቀበል ነፃ እንደወጣ አልተቀበልኳቸውም፣ ግን ሙሉ በሙሉ ነፃ እንደወጣ የትግራይ ህዝብ አግዞኝ ነው። እነዚህ ሰዎች ወጥተው ይህ ህዝብ ጠላት ነው ይልሻል፣ ይህ ህዝብ ጠላት ነው ይልሻል፣ ይህ ህዝብ ጠላት ነው። አዎ ጠላት ነው። ለእነሱ የማንበርከክ አገርን በባርነት አገርን የማንበርከክ ፍላጎት አልተገዛም፣ አይገዛም ብቻ ሳይሆን ህልማቸውን አምክኖ ሰዎች ናቸው የነገሩኝ። አልሰማሁትም። አገኘው ራሴን አጠፋ ነበረ፣ አላማጣ ብያዝ፣ ኮረም ብያዝ፣ ወልቃይት ብያዝ ነበረ። አያጠፋም። አንድ ጓደኛ እንዳለኝ በተመድ ወይም በገለልተኛ አካል ካልተጣራ ይህን ውሳኔ አልወስንም ይላል ይለኛል። እነዚህ አይነት በሽተኞች የፈለጉትን ቢሉ መገረም የለብንም። እንደ አዲስ ለምን ተከፈተ ዘመቻው ለምትይኝ፣ ዘመቻው ቀድሞውኑ ስላልተዘጋ ነው። አልተዘጋም፣ ዘመቻው አልተዘጋም። ምክንያቱም ይሄ ህዝብ እስኪንበረከክ ድረስ ዘመቻው የሚቀጥል ነው የሚሆነው። አሁንም ቢሆን ሁሉንም ያነሳሱ ቀስት ይዘህ ገጀራ ይዘህ ይሉታል። መድፎቻቸውን አስረክቡ ያላችሁ አሁን ሰዓት የኢትዮጵያ ፌደራል አርሚ የሚባለው ፌደራል ሰራዊት የሚባለው የቀረው ሁለት ክፍለ ጦር ካለ አላቅም ማለት ተቆጥሮ 10ም ይሆነን ያላቅም። ግን በወሳኝ መልኩ ግን የፌደራል ሰራዊት የሚባል ሰብረነዋል፣ ደምስሰነዋል። እዚህ ላይ ለእንትን የፈጠርኩት አይደለም፣ ራሴን ለማጽናናት የፈጠርኩት ነገር አይደለም። ጎንደርን መከላከል አይችልም የፌደራል ሰራዊቱ። ባህር ዳርን መከላከል አይችልም የፌደራል ሰራዊቱ። ባይ ዘ ሴም ቶክን አዲስ አበባን መከላከል አይችልም። የኛ ሰራዊት አዲስ አበባ መግባት ፍላጎት ካለው የሚከለክለው ኃይል የለም፣ ምንም የሚያጠራጥር ነገር የለም። ያ ማለት መንገድ ላይ ተኩስ አይገጥመንም ማለት አለ? ይገጥመናል፣ ምንም ጥያቄ የለም። ያ ማለት የሆኑ ሰዎች ቀስትም ይዘው ታንክም ጭምር ብቻ አይንቀሳቀሱም ማለት አይደለም። አብይ አህመድ አጃቢዎቹ ሳይቀር እየላከ ያው አጃቢዎቹ ነው ይማርካሉ ወይ ይገላሉ። አጃቢሽን እስከ መላክ ደረስ መንግስቱ ኃይለማርያም የህወሓት ሰራዊት ደነባ ሲደርስ ነበረ አጃቢዎቹን መላክ የጀመረው። አብይ መካሏን መላክ ጀምሯል። ጨርጨር አካባቢ፣ ቆቦ አካባቢ መላክ ጀምሯል። እያልኩ ያለሁት እነዚህ ሰዎች ባህሪያቸውንም ድሮም አልቀየሩም፣ አሁንም ቢሆን እሱን ነው የሚቀጥሉት። የተቀየረ ነገር የለም። መልካም። ይህን ህዝብ ካላጠፉ ሰላም አያገኙም። እኛ እነዚህን ሰዎች ካላጠፋን ሰላም አናገኝም አለን። ቢያንስ ላንቃቸው መዘጋት መቻል አለበት። ቢያንስ ጣታ የሚስቡባት ጣት ተቆርጣ ማየት መቻል አለበት። ከዛ ውጭ የሰው ሰፈር የማመስ ፍላጎት የለንም። ከእንትናችን በላይ ከትግራይ ህዝብ አስፒሬሽን፣ ከትግራይ ህዝብ ፍላጎት በላይ ጂኦግራፊካሊም ፖለቲካሊም የማማተር ፍላጎት የለንም። መልካም። አቶ ጌታቸው፣ ምናልባት እንደዚህ ከሆነ እነዚህ ኃይሎች መጀመሪያ ይህ ጦርነትንም ሲጀምሩት የትግራይን ህዝብ ለማንበርከክ አሊያም ለማጥፋት ከተቻለ የጀመሩት ጦርነት ነው። የኢትዮጵያ በሙሉ አቅሙ፣ የኢትዮጵያ መንግስት በሙሉ አቅሙ፣ የኤርትራን በሙሉ አቅሙ፣ የአማራ ኃይል ከመደበኛ እስከ ኢመደበኛ አደረጃጀቶች፣ ከሽፍታ እስከ ልዩ ኃይል ሁሉም ገብቷል። የቴክኖሎጂና የድሮን ድጋፍም እንደተጠበቀ ሆኖ ግን ይህንን
በ360 ዲግሪ ተስከቦ መፈናፈኛ አጥቶ ባንክ ኔትወርክ ሁሉም ተዘግቶበት በላይም በታችም እሳት ሲወርድበት 8 ወር ሙሉ ተቋቁሞ መክቶ በክንዱ ቀብሮ ያባረረና ድል ያስመዘገበ ህዝብ ምን የተለየ ትርጉም አለው? ምን የተለየ ሚስጥር ቢኖረው ነው የትግራይ ህዝብ? እኔ አሁን ፈረንጆች ምን ያሉት ነው? አሜሪካን የተለየ ህዝብ ነው ማለት ለእንትኑ ለቋንቋ አይመችም፣ ጥሩ አይደለም። ውስጤ የሚነግረኝ የህዝብ ለመብቱ የቆመ ህዝብ ነው፣ የማይደራደር ህዝብ ነው፣ የሰዎችን መብት የማይጋፋ ህዝብ ነው ብዬ ብገልጸው ነው ይሻል። ለመብቱ ግን ከማንም በላይ ራሱ የሚቆም ጠበቃ የሚቆም ህዝብ ነው። የሚከፈለውን ሁሉ መስዋዕት ነው የሚከፍል ህዝብ ነው። እኔን እንደ መሪው ቆጥሮ እኔን ለማዳን ከማንም በላይ የቆመ ወጣት አውቃለሁ። ሰራዊት ለእኔ ህልውና ሲምፕል፣ ያው ሲምቦል ሆኜ ካላገለግላችሁ ካልሆነ በስተቀር የተለየ ነገር ልሰራላችኋል። የህዝብ የተለየ ህዝብ ነው ወደሚል የሚያስገርም ህዝብ ነው ብቻ ብል ይበቃኛል። ከሌሎች ጋር በማነጻጸር መግለጽም አንፌር ነው። ሁሉም ህዝብ የራሱ ጥንካሬ የራሱ ድክመት ሊኖረው ይችላል። አላውቅም። ስለ ትግራይ ህዝብ ነው አሁን የማወራው። የትግራይ ህዝብ ለባርነት አልገዛም ብቻ ሳይሆን ባርነትን ከሚያይ ልጆቹን በሙሉ ቢያጣ እኔ አንድ ያረፍኩበት ቤት አንድ ሰው ሀረጎት የሚባሉ ናቸው። ምን አሉኝ? እግዚአብሔርም ጨከነብን፣ ኮሮና የሚባል በሽታ አለ፣ ሁሉም አይነት በሽታ በዛ መግደል ሲችል የማይበሉትን በሬ በሚያርዱ ጅቦች እንዴት ያስበላናል አሉ። በየቦታው ሄደው ዝም ብሎ ሻኛ አይቶ ሻኛ የፈለገ ሰው በሬ ያርዳል፣ የማይበላውን በሬ። ኢትስ ፕሬግናንት ሰውዬው የገለጸው ማለት ነውር በማያውቁ ሰዎች እጅ ጣለን ነው። ምክንያቱም አላማው የትግራይ ህዝብ ኮምፕሊትሊ ስነልቦና መስበር ነው፣ ማንነቱ እንዲሰበር ማድረግ ነው። በመሪዎቹ መተማመን እንተዩ፣ በመሪዎቹ አለመተማመን ይችላል። የትግራይ ህዝብ ያውቃል፣ ከዛ በፊት በራሱ ማንነትም ጭምር እንዳይተማመን የማድረግ ፍላጎት ነው። ይህንን ተቋቁሞ 8 ወር 7 ወር 7 ወር እንደገና ተመልሶ አፈር ልሶ ምናምን የሚባል አባባል ሲደጋገም እንደ ቀልድ ወስደዋል። ኖ አፈር ልሶ ግብአተ መሬት የገብቶ የነበረ እንደገና ተመልሶ ይህን አረገ። ምንድን ነው የተለየ ኳሊቲ ያለው? በቃ ነጻነቱን ሴሪየስሊ የሚወስድ ህዝብ ነው ነው፣ ሌላ ነገር የለውም። ለባርነት አለመገዛትን የምሩን የሚቃወም ህዝብ ነው ነው። ባርነትን ለሞመንትም ቢሆን ለቅጽበትም ቢሆን መታገስ ማይችል ህዝብ መሆኑ ነው። ሶ እኔ ከነገሌ ጋር በማነጻጸር አይደለም ገልጸው፣ ሌሎች ህዝቦች ከትግራይ ህዝብ መማር ካለባቸው ቼክ ማድረግ ያለባቸው እኛ ለቅጽበት ባርነትን መቋቋም እንችላለን ነው። አብይ አህመድ የፌዴራል ሰራዊቱ 2 ጊዜ ደምስሰነዋል፣ 3 ጊዜ ደምስሰነዋል። ህጻናት መለመለ ያስገባል ፌዴራል ሰራዊት ውስጥ 24ኛ ክፍለ ጦር የሚባል 25ኛ ክፍለ ጦር የሚባል 21ኛ እኔ ነገር ሲያለው 21ኛ ክፍለ ጦር ኦሪጂናል 20ኛ ክፍለ ጦር ነኝ የሚል ሰው ካለ አንድ የትግል ጓዳችን ጋር የሰራዊት አመራር ጋር ስናወራ አንድ አስቂኝ ነገር ልንገርሽ፣ 21ኛ ክፍለ ጦር ያልነበርኩበት ቦታ ሌላ ቦታ የነበርኩት እኔን ሊማርኩ ሄደው እቃ አዝረከረከ ብለው ዜና ባወጡበት ዕለት ኢንታየር ዲቪዥን ኢንክሉዲንግ ይህን ዜና ያስተላልፈው ሰውዬ በሙሉ ተደምሰዋል። ሰው ምን ይለኝ ነበር? አይ 21ኛ ክፍለ ጦር ነኝ የሚል ኦሪጂናል ሰው ያልሞተ ወይም ያልተማረከ ሰው ካለ ወሮታ እንከፍላለን ብለህ ነገር ልኝ። እነዚህ ክፍለ ጦሮች ስማቸው ብቻ ተይዞ ህጻናት እየተሰበሰቡ 21ኛ ክፍለ ጦር የተባሉ ይመጣሉ። እንደ አዲስ እየተደራጀው መደራጀት የሚባል ቋንቋ የለውም። 21ኛ ናቸው ተብለው ነው የሚሄዱት። እነዚህን የመበተን ስራ ነው እየሰራን ያለ ነው። የቀሩ አየር ወለድ ኮማንዶ የሚባሉ አሉ። መጨረሻ አብይ እንዲጠብቁ ተብሎ እነሱ ጋር እየገጠም ነው። እነሱ ስንት ቀን ያቆያሉ የሚለቅ የትግራይ ህዝብ ዩኒክ ነገር ካለው ኮማንዶ በይ ግልግል ወጠምሻ። እኔ አንድ የጦር ሰራዊት ሰርድ አርሚ አዛዥ አንድ አሁን የእኛ ተዋጊዎች ቀጫጭን ወጣት ልጆች ናቸው እና ግዙፍ ግዙፍ ሪፐብሊካን ጋር ላይተው ጀመራ ካይ እነዚህም በጥይት የሚጥሏቸው መስሎ አልታያቸው። ብዙዎቹ የሁለት ሳምንት የሶስት ሳምንት ስልጠና ያላቸው እና አንዱ ከአንዱ ነጥቆ ዝም ብሎ ነው ውጊያ መሀል ያው እንደሚወድቁ እና ኢሚዲየትሊ እነዚህ ሰዎች
አላማ ያላቸው ህግ ማስከበር ዘመቻ ብሎ ነው ያመጣቸው። ህግ ማስከበር ዘመቻ ጉድ ነው። በሄሊኮፕተር በአውሮፕላን የሚደገፍ ታንኮች በመድፎች የሚደገፍ የህግ ማስከበር ዘመቻ ዓለም ላይ ታይቶ አይታወቅም። ስለዚህ ይሄን ብሎ አሳምኖ ያመጣቸው ሰዎች ረፍት ሰው የትግራይ ህዝብ አየር ወለድ ኮማንዶ የሚባሉትን ካወዳደቃቸው አንጻር ነው የሚመዝነው እንጂ ሊሰሩት ከመችሉት እና ሳይክ ራሱን ለመከላከል ሳይችል ከቀረ በሚያፈርሱት ቤት በሚያቃጥሉት ክምር በሚገሏቸው ከብቶችና በጎች ብቻ ነው የሚያሰላው። እነዚህ ኮማንዶዎችን የተለየ መዋጋት ብቃት አላችሁ ብሎ አስበው አያውቅም። ሰው የትግራይ ህዝብ በምን ምክንያት አሸነፈ ካልሽኝ ከምንም ነገር በላይ የትግራይ ህዝብ የተደራጀ ህዝብ፣ የትግራይ ህዝብ በአመራር የሚያምን ህዝብ ነው። የትግራይ ህዝብ ለመሬቱ ለእምነቱ ሰምሮ የቆመ ህዝብ ነው። የተደራጀ በመደራጀቱ ምክንያት ደግሞ ወዳጅ ጠላቱን ለመለየት የሚያስችል አይዲዮሎጂካል መሰረት የያዘ ቢያንስ ጠላት ሲል ደግሞ ሲገመግም ሲተነትን እሴቶች አሉት፣ ክብሮች አሉት፣ ከታሪክ የሚያጣቅሳቸው፣ ከራሱ ኤክስፒሪየንስ የሚያጣቅሳቸው፣ ከልምዱ የሚያጣቅሳቸው ሁሉ ነገሮች አሉት። ያ ስለሆነ አግዞናል። አም ፕራውድ ቱ ቢ የዛ ህዝብ አካል የዛ አመራር አካል መሆኔ ደግሞ አም ፕራውድ እንዳልኩሽ ነው። እንድነው ዩኒክ ነገሩ ምናምን ብለሽ ከሌሎች አንጻር ማነጻጸር ስለማልፈልግ የራሱን የትግራይ ህዝብ ኳሊቲ ብቻ ነው ነገሮች የፈለኩ። ቢያንስ ባርነትን አልቀበልም ሲል የቀለድ አይደለም የምሩ ነው። ቢያንስ ለነጻነቴ ራስን በራስ ለማስተዳደር መብት ይቆማለሁ ሲል የቀለድ አይደለም ይላይስሙላ አይደለም የምሩ ነው። ይሄ ህዝብ ነው። በዛ ምክንያት ነው እነዚህን ነፍሰ ገዳዮች ማንበርከክ የሚችልበት እድል ይፈጠረ የሚኖታል። መልካም። ምናልባት አሁን የዚህ የትግራይ ህዝብ አካል ነው እንግዲህ በተለያዩ የዓለም ሀገራት የሚኖሩ ተጋሩ ዲያስፖራዎችም እንግዲህ ያሳዩት ለትግራይ ህዝብ ድምጽ ሆነው እየተፈጸመ ያለበትን ግፍ፣ ረሃብን እንደ ጦር መሳሪያ፣ አስገድዶ መድፈር እንደ ጦር መሳሪያ እየተጠቀመ መሆኑን የኢሳያስም የአብይ መንግስትም ለዓለም አቀፍ ማህበረሰብ ከማሳወቅ አንጻር የነበራቸው ጠንካራ የሆነ በዲፕሎማሲውም በህዝብ ግንኙነቱም በሌላም የተገኘው እድልስ እንዴት ያዩታል? ያው የትግራይ ህዝብ አካል ነው። እዛ ውስጥ ነው ማለት መኩራት ካለብሽ በፓኬጅ ነው የምትኮረው። የትግራይ ዲያስፖራ የትግራይ ህዝብ አካል ነው። እኔ አንድ መልእክት ብቻ ነው ማስተላለፍ የምፈልገው። ምንድነው ደረትን ነፍተህ መሄድ ትችላለህ። የትግራይ ዲያስፖራ የታገልክለት ህዝብ ድምጹን ያሰማለት ህዝብ እንቅልፍ አጥተህ የታገልክለት ድምጹን ያሰማህለት ውርደቱን አላይም ብለህ በሁሉም መድረክ የተሟገትለት ህዝብ ጠላቶቹን አንበርክኳል ብቻ ሳይሆን እንዳይመለሱ አድርጎ ይቀብራቸዋል። ሶ ሆልድ ዩር ቺን አፕ። ልክ በትግራይ ህዝብ እንደኮራው ሁሉ የትግራይ ህዝብ አካል የሆነ የትግራይ ዲያስፖራም ያኮራኛል። ይህም ጀረ ማለት ፈልግ። መልካም። አሁን ስለ አብይ አህመድ አቅም እናንሳ፣ ያለበት ቁመና። እንግዲህ አቶ ጌታቸው እርስዎም እንዳነሱት በተደጋጋሚ ያው በአውደ ውጊያው ላይ ክፍለ ጦሮቹን እንደ አዲስ ያው እንደ ማደራጀትን ባንለው እንደ አዲስ ግቡ እየተባሉ እየመጡ አላማውና ግቡ ያልታወቀለት ጦርነት ህግ ማስከበር ነው፣ ጁንታው ተቀብሯል እኮ እንዲህ ብሏል እኮ በሚሉ በተለያዩ ምክንያቶች ወደዚህ ጦርነት የተማገደው የሰራዊት ብዛት ምናልባት የአሉላ አባነጋን ዘመቻ የመጨረሻዋን እንኳን ብናነሳ ከሰላሳ እስከ አርባ ሺህ የሚቆጠሩ ወታደሮች ከጥቅም ውጭ የሆነበት ዘመቻ ነው የነበረው። ቀረርቶና ፉከራው ደግሞ አሁን እየቀጠለ ነው ያለውና አጠቃላይ ቁመናው እንዴት ይገልጹታል? የአብይ አህመድ ሰራዊት የሚባል የለም። የአብይ አህመድ የህልም ሰራዊት አለ። ቆቦ እስከ ወልዲያ ባለው ኢንጌጅመንት አዙ ስፒክ ከጨርጨር እስከ ጭፍራ ሚሌ ባለው ኢንጌጅመንት በሁሉ መቅጣጫዎች ከማይጸብሪ ማይጸብሪ በፊት እንባ ማድረ ፍየል ውሃ ዲማ ይህ ጸለምት ጠቅላላ
ማይጸብሪ ይዘሽ አደርቃይ ዛረማ የሁሉ ዓለም ይባለው ኃይል ተሰብስቦ ከጥቅምጭ ሆኖ ማለት አለኝ የሚለውን ሰራዊት ለምሳሌ የዚህ የደቡብ ግንባር ከወሰድ ካሰለፋቸው 30 ታንኮች አካባቢ የተቃጠሉት ተቃጥለው 17 መስለኛል ታንኮች 17 ታንኮች ምድፎቹ ለቁጥር የሚታክት ነው በሰራታችን እጅ ወድቀዋል። ኮረም ባላ አላማጣ ሜዳ ነው ውጊያ የምታደርግም ያው ግራ ካሱ ከተሸነፈ ወይም ሸሽ ነው የሚኖረው ከዛ ውጭ ብዙ ትርጉም የለውም። ለመግባት የመጀመሪያ የትግራይ እናቶች ስም የተሰየመ ኦፕሬሽን ሲካሄድ የአሉላ አባነጋ እንዳልሽው ነው ከ40 ሺህ በላይ ከተቀመጡ ዋናዎቹ የሚባሉት ኃይሎች ዛሬ ነው የደቀቁት። ዋና የሚባሉት የቀሩት ደግሞ እዚህ ላይ ነው እያለቁ ያሉት ኢንክሉዲንግ አየር ወለድ ኮማንዶ የሚባል የሪፐብሊኩ ፕሬዚደንት አጃቢዎች ጦርነት ውስጥ ገብተው ማለት ያው ትልልቅ ቁመና ስላላቸው የተለየ ለውጥ የሚያመጡ ስለሆኑ አይደለም የሚመጡት የሚሞቱት ሞተው የሚማረኩት ተማርከዋል። የኦሮሚያ ልዩ ኃይል የምናምን ሚሊሻ ምናምን ይባል ቀደም ላልኩሽ ኮረማ ካይ ጓንዴ እኔ ትልቁ ችግር የገጠመኝ የነበረው የውጭ ሚዲያ ሲጠይቁኝ ከባድ ማለት ያው ኋላ ቀር መሳሪያ ምናምን ትያለች ጓንዴ አሁን ለምሳሌ በእንግሊዝኛ ምንድን ነው የምትይው ማንም አያውቀው ማንም ሊያውቀው አይችልም። ምክንያቱም ከ500 ዓመት በፊት የነበረ ጠመንጃ የያዙ ሰዎች ምን ተብሎት እንደተነገራቸው አከባሪዎች ናቸው ማረስ ነው ያለባቸው። አብይ አህመድ የጥሞና ጊዜ ለትግራይ ሰጠው አለ ውሸቱን ነው በኃይል አስገድደን አስወጥተነው ነው የወጣውን የተረፈውን የተረፈው አምልጦ አፋር የገባለ ተከታትለን የምንጨርሰውን እንጨርሳለን ብለን ሞክረናል። ምክንያቱም ተመልሶ የትግራይን ህዝብ ማስፈራራት አይችልም እየወጣ በአስር ደቂቃ አገባለሁ ምናምን እሱ አይቻልም። ትግራይን እናት ማስፈራራት የሚያስችል አቅም ማንም ሰው ሊኖረው አይችልም። አሲምፕላዛ አማራን ወጣት እንደገና ሊያስጨርሱ አገኙት ሀገር ብቻን አገኙ የአእምሮ ህሙም መሆኑ ነው እንጂ አላማጣ ብያዝ ራሴን አጠፋለሁ ካለ አላማጣ ላይ እንኳን ቼክ ይደረግ ሊል ይችላል። ወልዲያ ከተደረሰ በኋላ ምንድን ነው የሚለው ነው ወልዲያ ወልዲያንም ያድነው ኃይል የለም እነግርሻለሁ። እሱ የተወለደበት አካባቢ ሲያዝ ምን ሊል ነው ያ አካባቢ የተያዘው በወታደር ብቻ የሚጠበቅ ስለሆነ ነው። ቆቦ ሲገባ ዞብል ሲገባ ራማ መንደፈራ የኛ ሰራዊት ሲገባ ቆቦ ሲገባ ሮቢት ሲገባ አዋሪ ሲገባ ህዝብ ለምን በደስታ ተቀበለው ማለት እልል ሚላለ ግን ቢያንስ በእንጀራው በሚስቱ በመሬቱ በማንም የመጣበት ሰው የለም ይሄን አውቋል። እነዚህ ሽፍቶች ትግራይ ህዝብ ላይ ብቻ አልነበረም የዘመቱት እነዚህ ሽፍቶች እሱም ላይ ነው የዘመቱት። ሱጣው የትግራይ ሰራዊት ጠብ ከነዚህ ሽፍቶች ጋር ነው ምንም የሚያጠያይቅ ነገር የለም። አገኘሁን ላድን ብሎ መንገድ ላይ ቆመ የሮቢት አርሶ አደር አላየሁም። ሶየት መማረክም አያስፈልግም እነዚህ ሰዎች ከነጠመንጃቸው ወደ እርሻቸው እንዲመለሱ ማድረግ ነው። ለትግራይ የሰጠውን የጥሞና ጊዜ ለአማራ ምንም ለአማራ አርሶ አደር መንሳት ምንም ፈልገ አልሰጠም እንዳልኩሽ ውሸቱን ነው። ግን ተመልሶ የአማራ አርሶ አደርን ጓንዴ ይዘህ ግጠም ይላል። በታንክ ያልቻለውን ሰራዊት አማራ አርሶ አደር፣ በኦሮሞ አርሶ አደር፣ በአፋር አርሶ አደር አርብቶ አደር፣ በሶማሌ አርብቶ አደር፣ በእነዚህ ሁሉ አይችልም። ሰራዊት የሚባል የለውም። አብይ አህመድ የቀሩት አጃቢዎቹን አሁን ዛሬ አሁን በምንነጋገርበት ሰዓት አሁን አየር ወለድ ሪፐብሊካንና የሚባሉት የትርኢት የሚመስል የአሻንጉሊት የሚመስል ጠመንጃ የያዙ ሰዎች ይህ አይነት ቀልድ መስሏቸው ውጊያ እየገቡ እያለቁ ነው። አሁን አብይ እና የእሱ ጋንግ የሽፍታ ቡድን የያዙት ነገር ድሮ መንግስቱ ኃይለማርያም ያሰለቸን ቀረርቶ የሽፍቶች የገሌ አገር እንዴት ጠላት ይደፍረዋል የሚል ፉከራ እያሰሙ ዳቦ ቆሎ እያሰሩ እናቶችን እያምታቱ እኔ ምክር አብይ ሰራዊት የለውም
የቀሩትንም ለቅመን እንጨርሳቸዋለን የቀሩትንም በተደራጀ መልኩ አሁን ሁርሶ አስገባ በሶስት ቀን ስልጣና አመጣለሁ ሊለው ካርሶ አደረሉ ልጅ ካጠበለን መድፍ ተኩሰን እንበትናቸዋለን የተበተኑት ወደ አገራቸው መልሳለን የትግራይ እናት ላይ የምትተኮስ አንድም ጥይት እንዳትኖር አርገን ገንሰራለን ያብ እንጀራ ያምታቱ መኖር ከሆነ ያምታታ መኖር ይቀጥል ሲፈልግ የሚቀጥልበት ቦታ አምታቶ ሚልካቸው ወጣቶች ግን የትግራይ እናትን የትግራይ ሴትን ኤልሳን እናቷን አክስትሽን ልጆችሽን ማስፈራራት ማይችሉበት ደረጃ ላይ እናደርሳለን እሱ ነው የኛ እንደን አቢ ስራይት አለ ወይ ምንም ማገት አልፈልግም ለቅ ሚሊየን ማሰለፍ ይችላል አሁን ሚሊየን ምን ማለት ነው ሚሊየን ማሰለፍ ለምን አላማ ነው የሚሞተው የትግራይ እናት ለመድፈር የትግራይ ገበሬ ሞፈርና ቀንበር ለመስበር ይሄ ኮዝ ሆኖ አያውቅም ይሄ ፍትሃዊ አላማ ሆኖ አያውቅም አገኙ ተሻገር ሁመራለው የሚለው መንግስት ሁመራ የኔ ነው ብሎ ሲፎክር ሁመራ ትራክተር ዘርፈው እርሻ አቃጥለው ነው የሚመለሱት ሶላካቸው ፋኖች ወዝቶች እንጂ ሀገር አገራችን ነው ስለዚህ እናቆየዋለን ብለው ለማት ላይ ሲሰማሩ አልታየ መኪኖች ተዘርፈው የትግራይ መንግስት መኪኖች የግለሰቦች መኪኖች ተዘርፈው ጎንደርና ባህር ዳር ትግራይ ታርጋ ወደ አማራን ቀይራለን ብለው በይፋ አስተዋቂያ ሰርተው ሲሸወቸው የኖሩ ዘራፊዎች ናቸው እነዚህ ዘራፊዎች የአማራን ህዝብ ይወክላሉ የአማራ አርሶ አደር ከዚህ ዘረፋ ሌላው ይቀርና ከዚህ ዘረፋ ምን ደረሰው ምን አገኘ ሶሲዋሹ ነው አብይ አህመድ ሰራዊት የለውም ሰራዊት የሌለው ስላልፈለገ አይደለም ሰራዊቱን ብዙዎቹ ክፍለ ጦሮች ልንገርሽ ምስራቅዝ ትግራይ ውስጥ ነበር አሁን ከጨርጨር እስከ ጭፍራ ምስራቅዝ ነው ሙሉ በሙሉ ደመሰስ ነው አሁን የቀረውን ማለት ነው ሰሜንዝ ነበር ትግራይ ውስጥ ወልዲያም ውስጥ ሰሜን ምዕራብዝ ትግራይ ውስጥ ነበር ምዕራብዝ ተምቤን ይዋጋ ነበር ደቡብዝ 21ኛ ክፍለ ጦር 11ኛ ክፍለ ጦር የደመሰስናቸው የጭላ አድ 10 የደመሰስናቸው እንደዚህ የሻቢያ 80% ኃይል ትግራይ ውስጥ ነበር እነዚህ ተሰባስበው ካማራ ልዩ ኃይል ተብሎ በጣም ነው የሚያሳዝነው ቾድሮስ ብርጌድ 2 ሰዓት አልተዋጋም ወደ 9 ሻለቃ ነው 10 ሻለቃ ያያዘ ብርጌድ ነው በእንትን ማይተሹ መጣቂ ቾድሮስ ብርጌድ እንዴት ነበር ባላ ነበር ወግዮ ዛካያን አዛሽ ጠይቀው የቴዎድሮስን ስም ከማራከስ በዘለለ ምንም ቁም ነገር አልሰሩም 2 ሰዓት አልተዋጉም ሸሽቶ ሚልክ ብርጌድ ይላል በላይ ዘለቀ ብርጌድ ይላል እዚህ ግባ የሚባል ልጅ ህፃናት መግደል ነው ቁም ነገር አርጎ የሰሩት ይሄ እነዚህ አማራ ነው ክላሉ የአማራ አርሶ አደር በእነዚህ መደምሰስ ምክንያት እልል ነው ማለት ያለበት ምን ለምን ይጨነቃል እሱ የአማራ ህዝብ ቁጭት ሊሆን የሚገባው ይሄ ሁሉ አቅም ይሄ ሁሉ ጉልበት ለርሻችን በኋላ ለማዳበሪያ በኋላ ለልማታችን በኋላ ብሎ ነው ሆነ ያለበት እንደዛ ነው ይመስለኝ ሰሜን ወሎ ያየሁት ሰሜን ጎንደር አሁን ከአደርቃይ ጀምረሽ ያሉ አካባቢዎች ላይ ያየነው ነገር የሚያሳየው የአማራ ህዝብ የነዚህ ሸቃጮች አላማ ራማጅ አይደለም የሚለው ሰራዊት የለውም ሰራዊቱን ተመላልሶ ሞልቶ በአዲስ ሪክሩት ሞልቶ ይልከዋል ሰራዊቱን ጨርሶ ነው የቀሩት ክፍለ ጦሮች የተወሰኑ ክፍለ ጦሮች መራ ምናምን ወለቀ ሊኖሩ ይችላሉ አላቅም አሁን ሰዎች ከጨምሮ ልዩ ኃይል ሁሉም አይነት የፈከረ ይመጣል የኦሮሚያ ልዩ ኃይል የሚባሉ ተኩስ ኃይል ለማመዱ ነው የሚመጡት ፎር ጋድ ሴክስ ተኩስ ጦርነት የሚሳቅበት ይሹ አይደለም ግን አንዳንዴ መሳቅም ትገደጃለሽ ምንድነው የሚሰሩት እነዚህ ሰዎች ለአንድ ሰው ኢጎ ሲባል ስንት ወጣት ነው መርገፍ ያለበት አብይ አህመድ ሰራዊት የለውም ሪፐብሊካን ጋርዱን የመጨረሻ አጃቢዎቹን ገለን ሲጨርስ ነው የሚያምነው ይሄን ችግር ስለዚህ ኢትዮጵያ ህዝብ ነው አሁን መልክ ላብይ አህመድ አለ አብይ አህመድ ይሄን ያቋል ደምቀ መኮንን አሳምረው ያቋል አገኙ አሳምረው ያቋል የኔ መልክ ኢትዮጵያ ህዝብ
ስንት ጊዜ ነው ልጆችን እየላክ አድራሻቸው ሳይታወቅ ያለው የሚመጡት? ገበሬዎቹን ሰሜን ወሎ ሰሜን ጎንደር በግልጽ የኛ ሰራ የተሰጠው መመሪያ ስካል ተቆሰ ድረስ ያርሶ አደር ጠመንጃ አትንጠቅም ነው። በፍጹም አንነካም። ጠመንጃ ተሸክሞ ነው ባህሉ የሆነ ህዝብ ለምን ብለን ጠመንጃ እናስተን? ሰው አይተናኮል። ሰው ከተናኮለ ጠላት ሆነን ማለት ነው። ሰው ጉዳዩ ያማራርሶ አደር ጋር ይደረገ ጠብ አይደለም፣ ካፋራ ህዝብ ጋር ይደረገ ጠብ አይደለም፣ ከነዚህ ሽፍቶች ጋር ይደረገ ጠብ ነው። እነዚህ ሽፍቶችን ህይወት ዘራለሁ የሚል ኃይል ተደራጅቶም ሳይደራጅም ህይወት አይኖርም። ዳትማቸው ካነሽ ነው። እዛውጭ አብይ አህመድ ዝም ብሎ ነው የሚያናፈው። እዞቹም በሙሉ ካስጨረሰ በኋላ አሁን የእናት ሀገር ዳር ድንበር ምናምን ይባላል። ሉዓላዊነት ላይ የተጋረጠ አደጋ። ትግራይ ሌላ ሀገር ነው እንዴ? ያው ሌላ ሀገር እንዲሆን ገፍተው ገፍተው እያደረጉት ነው አቃል ነው። ግን ቢያንስ አሁን ባለው ደረጃ ዓለምም አያቀንም እንደ ሀገር አድርጎ እሱም ቢሆን ለድንበር እነዚህ አይነት ነውረኞች አም ፕራውድ እንኳን ይህን ጸረ ህዝብ ሰራዊት ይህን የአብይ አህመድ አጀንዳ የሚያራምድ ሰራዊት እነ ብርሃኑ ጁላ ውትድርና የሚባል ትንሽም የነበረቻቸው እውቀት ጠፍታቸው የአንድ ተራ እብድ ትእዛዝ እየተቀበሉ ህዝብ ሲያስጨርሱ ወጣት ትርጉም የለው ወጣት ሲያስጨርሱ ቀይ ኮፍያ ስላለበስሽው ጥሩ ተዋጋ ያወጣው ማን ሰው ነው? እንደውም ለኢላማ ምቹ ነው የሚሆነው። እና እነሄን አርገው ያስጨረሱ ሰዎች አሁንም አያፍሩም። ብዙ ሽወጣቶችን እየመለመሉ ነው እየወጡ ከተማ አስተዳዳሪ ምናምን ይፈሩ ይክለል አስተዳዳሪ። እንደውም ወደዛ ለማጣ ነበር ቀጥሎ የነበረው ጥያቄ ምንድነው? አሁንም ያው እየቀሰቀሱ ነው ያሉት ያሰስ ፕሮፖጋንዳው ቀጥሏል። ያው በሉዓላዊነት ላይ የተጋረጠ አደጋ ነው፣ ያው የትግራይ ህዝብም ጠላት ነው የሚለውም ነገር አለ። ህወሓትም በአማራ ህዝብ ላይ ሂሳብ አወራርዳለሁ፣ በኢትዮጵያውያን ላይ ሂሳብ አወራርዳለሁ ብሏል። እንደ መቀስቀሻ ነው፣ እንደ ማሳሳቻ ፕሮፓጋንዳ ነው እየተጠቀሙበት ያለውና አጠቃላይ እዚህ ጋር ያለው ነገር ሂሳብ እናወራርዳለን የሚለው ነገርስ ምንድን ነው? ግልጽ ቢሆን ሂሳብ ማወራረድ እናወራርዳለን እና አትጠራጠሪ። ሂሳብ ማወራረድ ብዙ ጊዜ እኔ ካልኩት ነገር ጋር ነው የሚነጻጸር የሚያያዘው መሰለኝ። የአማራ ልሂቃን የሚል ጀነራል ኤክስፕሬሽን አለ እና ብዙ ሰው የተማረ ሁሉ የአማራ ልሂቅ አድርጎ ራሱን ይቆጥራል። የአማራ አርሶ አደርን ህይወት ለመቀየር የሚታትር የአማራ ልሂቅ የእኔ ጓደኞች አሉ፣ ማቃቸው ከነጤንነታቸው ያሉ ትልልቅ ሰዎች፣ በጣም አከብራቸው ሰዎች፣ ስም መጥቀስ አደጋ ላይ እንዳልጥላቸው ብዬ ነው። ከልባቸው ለአማራ ህዝብ የሚጨነቁ ጓደኞች አሉ፣ ስለ ህዝባቸው የሚያስቡ በዴፊኒሽን የአማራ ልሂቅ ምትው ውስጥ ያሉ የሚመስሉ እነዚህ ሰዎች አይደሉም። የአማራ ህዝብ ጠላቶች እነዚህ ሰዎች አይደሉም። የትግራይ ህዝብ ጠላቶች ተስፋፊው ልሂቅ ነው። መርሃቤት የሚወስድ መንገድ ከተሰራ በእንጀራው የሚመጣበት የሚመስለው አዲስ አበባ ገብቶ ደጃዝማች ተብሎ ሊሆን ይችላል፣ የደጃዝማች ልጅ ተብሎ ሊሆን ይችላል፣ የሚኒስትር ልጅ ተብሎ ሊሆን ይችላል፣ የአውራጃ አስተዳዳሪ ልጅ ተብሎ ሊሆን ይችላል። ድልድይ ሰብሮ ሳይሰራው ናቱ ሰው ከመጣ ድቃላ በእንጀራው ሊመጣበት ብሎ አስቦ ለብቻው ትምህርቱን ተምሮ እንደ እንትን ሲያናፋ የነበረ ሰው ራሱን እንደ አድራጊ ፈጣሪ ሲቆጥር የነበረ ሰው ተመልሶ የአማራ ህዝብ ወኪል ሆኖ ሲፎክር ታያለሽ። በእንጀራው የመጣበትን ኃይል የኔ ጠላት ነው ብሎ እንደማስቀመጥ የአማራ ህዝብ ጠላት ነው ብሎ ማስቀመጥ ይፈልጋል። ስለኔ የአማራ ተስፋፊ ልሂቅ ምልሽ ሁሉን ነገር ለብቻው ይዞ ነሰሰር ለአማራ ማለት አይደለም ባይዞ ብዙ አሉ። ከተለያየ ህብረተሰብ ክፍል ተውጣጥተው ከተለያየ ብሔር ከተለያየ የትግራይ ተወላጆችም አሉ። የዚህ ልሂቅ ተስፋፊ ልሂቅ አስተሳሰብ በሽታ ወራሾች ሆኑ። ይሄ ያልነበራትን ግሎሪ ኢትዮጵያ አንስቶ አውርቶ አይጠግብም። ግን ኢትዮጵያውያን ወደ ግሎሪ እንዲመጡ ወደ ታላቅነት እንዲመጡ ለማድረግ የሚያስችል የአርሶ አደሩን ህይወት የመቀየር ስራ አይሰራም። ያየውም መሬት ስለ ወልቃይት ሲዘፍኑ የአማራ ተስፋፊ ልሂቅ ስለ ወልቃይት ህዝብ አያወራም። ለም መሬት ነው ሰሊጡ ምናምን ነው የሚልሽ፣ ቅቤው ሰንጋው ነው የሚልሽ።
የአማራ አርሶ አደር ስለ ሰንጋ ስለ ሰሊጥ ለማውራት እድል ሳይሰጠው ኑሮ እንዲቀየር የተሻለ ነገር እንዲኖር እድል ሳይሰጥ ራሱ በፈጠረው የህልም ዓለም ራሱ በፈጠረው ተረት ውስጥ ገብቶ የተፋፊነት ህልም ይዞ የኢትዮጵያን ስልጣን ብሔር ብሔረሰብ የሚባል ነገር አልሰማ አልፈልግም ብሎ ብሔር ብሔረሰብ ብላችሁ ጣጣ ውስጥ ከተታችሁን፣ ስለዚህ ሁሉም አማርኛ ተናገር፣ ሁሉም ያበሻ ቀሚስ ትልበስ፣ ሁሉም አሩ ነው የሆነ ነገር ታርግ ብሎ በአንድ መዝሙር ልትዘምር ይፈልጎ ልዩነት የሚመስል ሲያይ ካልደፈጠጥኩ የሚል ማለት ነው። ይሄ ልሂቅ ዋና ጠላት አድርጎ የፈረጀው ቲፒኤልኤፍን ማጥፋት ይችላል በፈለገው መንገድ። የትግራይን ህዝብ ነው ጠላት አድርጎ የፈረጀው። ኢትዮጵያ ራሷ ነው አደጋ ላይ ጣለው ይሄ ልሂቅ፣ ይሄ ተስፋፊ ልሂቅ። ሁመራ በትግራይ እጅ መሆኑ በህግ የተወሰነ ነው ብለን አስበን ሺያማራ መሬት ነው ብለን እንወሰድና ሁመራን ለማስመለስ ጦርነት ነው የሚሻለው፣ ፍርድ ቤት መሟገት ነው የሚሻለው። ሁመራን ለማስመለስ ሁመራን ብቻ ሳይሆን ኢትዮጵያን እንደ ሀገር ካላጠፋሁ እንቅልፍ አይወስደኝ የሚል ኢሳያስ አፈወርቂ ጋር መስራት ነው የሚቀለው ወይስ ይነስ የሚብዛም ኢትዮጵያዊ ነኝ ከሚል ደብረ ጽዮን ጋር መስራት ነው የሚቀለው? ይሄ ልሂቅ እኔ ከሞት ሰርዶ አይቀብቀል የሚል ተስፋፊ የአማራ ልሂቅ ነው። ይሄ ልሂቅ ኢትዮጵያን አፍርሷል። ይሄ ልሂቅ አብይ አህመድን ፍሮንት አድርጎ አብይ አህመድ እንደዚህ አይነት ሶፍስቲኬትድ አእምሮ የለውም። የረባ ትምህርት የተማረ ሰው አይደለም። በጫጫታ በሆይ ሆይታ እናቴ ነገረችኝ ያለውን ትንግርት ተግባር ያደርጋል ብሎ ንጉሥ ለመሆን የሚታትር ሰው ነው። ኦኬ ይህንን ይዘው ይሄ ልሂቅ ትግራይን በአጋጣሚ አይደለም መድፍ ድንገት ሲተኩስ እኔ ላይ ሲያነጣጠር አይደለም ትምህርት ቤቴን ያፈረሰው እኔ ላይ ሲያነጣጠር አይደለም ትራክተሮቼን የዘረፈው እኔ ነው ሲያነጣጠር አይደለም ክሊኒኮችን ያወደመው ሆስፒታሎችን ያወደመው። ኤርትራ በቀደም ዕለት ልዩ ሆስፒታል አቋቋመን ይላል ከትግራይ በተዘረፈ አያፍሩም። ከእነዚህ ሰዎች ከሆነው የሳቁ የተሻላችሁ ወንድሞቻችን እናንተ ናችሁ። ቢኮዝ ትግራይን ለማንበርከክ የትግራይን ህዝብ ለማንበርከክ በሚደረገው እንቅስቃሴ ኢትዮጵያም ቢሆን ትፍረስ፣ ዋናው ዓላማ የትግራይን ማንበርከክ ነው የሚል ተስፋፊ ልሂቅ ነው። ይሄ ጠላት ከሰራው ስራ አንጻር እህቶችን ደፍሯል፣ እናቶችን ደፍሯል፣ ገሏል፣ አሰቃይቷል። ከዚህ ልሂቅ ጋር ሂሳብ ማወራረድ ማለት የኔ የሚላቸው እናቶች መድፈር ማለት አይደለም። ከባህላችን ውጭ ነው፣ ከመርሃችን ውጭ ነው፣ ከእሴታችን ውጭ ነው። ከዛ በላይ ነው። ከባህር ዳር ስለመጣ፣ ከመንዝ ስለመጣ፣ ከጎንደር ስለመጣ፣ ከተጉለት ስለመጣ ተጉለት ሄዶ ህጻናት መድፈር ሊሆን አይችልም። ይሄ ወንጀል ነው። የእነሱን ብልግና የመድገም ነገር አይደለም፣ ሂሳብ ማወራረድ ማለት። የትግራይ ታርጋ ያለው መኪና በይፋ አገኘሁት ተሻገር በሚያውቀው ልክ ጎንደር ወደ አማራ እንቀይራለን የሚል ቢሮ ተከፍቶ የግለሰብ ንብረት የግል ንብረት ልብሴን ወስደውብኛል፣ ልብሴን አስመልሳለሁ ልል ነው። አሁን ልብሴን ነው የወሰዱት፣ ጫማዬን ነው የወሰዱት፣ ቴሌቪዥን ነበረኝ። እነዛ ማለት አይደለም። በስርዓት በዲዛይን ሲስተማቲክ በሆነ መንገድ የትግራይን ህዝብ ሺህ ዓመት ወደ ኋላ ለመመለስ ባረጉት እንቅስቃሴ ላጠፏት እያንዳንዷ ጥፋት ሂሳብ መክፈል መቻል አለባቸው። ኦፍኮርስ እናወራርዳለን፣ አትጠራጠር። ይህንን ቀሽም ሀገሩንም ህዝቡንም የማይወድ በጥላቻው ታውሮ የራሱ ወገን ሊሆን ይገባ የነበረን ህዝብ ለማጥፋት የተንቀሳቀሰን ኃይል መቀመቅ ካላወረድን ምኑን በሰላም እንኖራለን? ሂሳብ ማወራረድ ማለት ይሄ ኃይል ተመልሶ እንዳይነሳ ማድረግ ማለት ነው። የአማራ ህዝብም ጭምር ከዚህ ኃይል ነጻ እንዲወጣ ማድረግ መቻል ማለት ነው። የአማራ ህዝብ ራሱን በራሱ ነጻ ማውጣት አቅም ያለው ህዝብ ነው። ጊዜን አማራ ህዝብ ነጻ በማውጣት አባክናለሁ ብዬ አላምነው፣ ተገቢም ስላልሆነ። ይሄ ልሂቅ የሰራት ከኤርትራ ኃይሎች ጋር ሆኖ የሰራት እያንዳንዷ ወንጀል ኢንች ባይ ኢንች መወራረድ ይኖርባታል። ይሄ ማለት ለፍትህ መቅረብ ያለበት ለፍትህ ይቀርባል፣ ሪስቶር መደረግ ያለበት ፍትህ ሪስቶር ይደረጋል ነው እያልኩሽ ያለሁት። የተዘረፈ ንብረት መመለስ መቻል አለበት ነው እያልኩሽ ያለሁት። ይህንን ያምታታል።
አገኘው የሰው ትራክተር ዘርፎ ዘመዶቹን ካከበረ በኋላ ከኤርትራውያን ጋር ሆኖ የአገር ንብረት ዘርፎ ወርቅ፣ መዳብ፣ ነሐስ ጋር ነው ሁሉም ዘርፎ ራሱንና ወገኖቹን ካከበረ በኋላ አብይ አህመድ ይህን ሁሉ ሰርቶ አገር ካዋረደ በኋላ ሂሳብና አወራረድን እያሉ ነው። ተጠንቀቁ ይሆናል። ሂሳብና አወራረዳለን። የአማራ ህዝብ ጋር የምናወራርደው ሂሳብ የለንም፣ ጠብ የለንም። እንደ ፈረስ የአማራ ህዝብ ጋር ምንም የምናወራርደው ሂሳብ አለን። የአማራ ህዝብ እንደ ማንኛውም ተበዳይ ነው። ልጆቹ አላግባብ ሁለት ሶስቴ በውሸት የተገደሉበት ህዝብ ነው። እኔ እነግርሻለሁ። ኤቭሪዌር አይ ጎ ሰራዊት ጋር ስንሄድ በጣም የሚያሳቅቀኝ የሞቱ ወጣቶች ማየት ነው። የራሴ ልጆች የራሴ ወንድሞች ሞተው አይቻሉ። ተሳቅቅ ያቃ የሚሰማሽ ስሜት እነዚህን ሞት ለመበቀል የሚያስችል ግድያ በፈጸምን ማለት ይሆን ነበረ፣ መሆን ይገባው ነበር። ይህን ስሜት ኖ ምንም አያውቁ ህግ ማስከበር ተብሎ የመጡ ትንንሽ ልጆች 19 ዓመት 18 ዓመት ልጆች መተኮስ ማያውቁ ፉል ሎድ ይዘው ነው ከመንዝ ተጉለት ምን ብለው እንደሚነግሯቸው ጊዜ ነው የሚያውቀው። ከዚህ ልሂቅ ጋር እኔ ብቻ አይደለሁም የአማራ ህዝብ ሂሳቡን ማወራረድ መቻል አለበት። ለምን እንወሻሻለን? አማራ ህዝብ ጉያ ውስጥ መወሸቅ አንችልም፣ አንፈቅድለትም። ኦሮሞ ህዝብ ጉያ ውስጥ መወሸቅ አንችልም፣ አንፈቅድለትም። የመግደል ዘመን አንድ ጥይት እስኪቀራችሁ ድረስ እናንበረክካችኋለን። ያን ሰዎች አሁን መጥቶ አንድ ጥይት እስኪቀር ድረስ እንዋጋለን ይላል። የማን ጥይት እስኪቀር? ቆቦ ሂደው ይጠይቁ፣ ሮቢት ሂደው ይጠይቁ። ያስጣል ነው ጠመንጃ የለም። አደርቃ ሂደው ይጠይቁ፣ ያስጣል ነው የገበሬ ጠመንጃ የለም። ከነ ጠመንጃው ስራውን መስራት ይችላል፣ እርሻውን ማረስ ይችላል። ሞፈሩን አልሰበርንበትም፣ ቀንበሩን አልሰበርንበትም። ኖ ከአማራ ገበሬ ጋር የምናወራርደው ሂሳብ የለም። ከአማራ ጤነኛ ልሂቅ ጋር የምናወራርደው ሂሳብ ምን አገባው? የአርሶ አደሩን ህይወት ሊቀይር የሚፈልግ የአማራ ወጣት የአማራ ምሁር አብሬ እሰራለሁ። አብረን ከኖርን እሰየው፣ ካልኖርን በጎረቤቶች ሆነን የምንኖረው ወንድማቾች ሆነን የምንኖረው ምንም የሚያሳቅቅ ነገር የለው። ስለዚህ ተጠያቂነት እናመጣለን። ኤግዛክትሊ ከዚህ ሽፍትነትን እንደ ሙያ ከቆጠረ ኃይል ጋር ግን ሂሳብ እናወራርዳለን። ፎር ሞመንት መጠራጠር የለብንም። አገኘው ለፍርድ ካላቀረብኩ፣ ደመቀ መኮንን ለፍርድ ካላቀረብኩ በምን ስሌት ይቆማል? ህጻናትን አስገድሎ ህጻናትን አስጨፍጭፎ ጀነራል ገሌ ነኝ ብሎ አገር አስጨርሶ ሲፎክር ሲፏልል በየመድረኩ እንደ ኮሜዲያን ሲያብጠለጥን የነበረ ብርሃኑ ጁላን ሂሳብ ካላወረዱ ብርሃኑ ጁላ የአማራ ልሂቅ ተስፋፊ ልሂቅ መጫወቻ ነው፣ ስራ ማስፈጸሚያ ነው። ስለ እኔ የአማራ ተስፋፊ ልሂቅ አካል ነው ብርሃኑ ጁላ። ወደ እንትን አንግባ። አብርሃም በላይ የሚባል እንከፍ ትግራይን በጊዜያዊነት አስተዳደራለህ ነው ወዘተ ወዘተ ተብሎ መጥቶ የሆነ ነገር ያደረገ የአማራ ተስፋፊ ልሂቅ መጫወቻ ነው። ሙሉ ነጋ የአማራ ተስፋፊ ልሂቅ መጫወቻ ነው። ሶ ለእኔ የአማራ ተስፋፊ ልሂቅ ከሂሳብ እናወራለሁ ስል ሙሉ ነጋንም ጭምር ነው ማወራለሁ። ዮሐንስ መንገግ ማን ነበር ስሙ? ዮሐንስ እንጀራ ሌላ ቀጣፊ ባለቀ ሰዓት ለአግዝ ሁሉ ፈልጋለሁ ይል ነበረ። እንደዚህ አይነት በሽተኞች ጋር ሂሳባችን እናወራርዳለን። እዚህ ላይ ኑብ ጥርጣሬ መኖር የለበትም። እዚህ ላይ ጥርጣሬ መኖር የለበትም። ታዲያ እንዴት ነው ተጠያቂነቱን ማምጣት የሚቻለው? መጀመሪያ የሚተኩሷት ጥይት እንዳትኖር በማድረግ ነው፣ እንዳትኖር በማድረግ ነው። ስለዚህ ኢትዮጵያ ዝም ብለህ መፋታትም ካለ ዝም ብለሽ አትፋቸው። ያኮረፈ ባል ያኮረፈች ሚስት ናት ዝም ብላ ሻንጣ ይዛ ምትወጣው ሻንጣ ይዞ የሚወጣው ይባል ነገር የለም። ኢትዮጵያን ለመገንባት የትግራይ ህዝብ ከማንም ባላነሰ ከማንም እኩል ምናልባትም ከማንም በላይ ሰርቶ ሰው የኢትዮጵያ ጉዳይ እኛንም ያገባናል። ምንም እንትን ማለት እኮ የለበትም። ስለዚህ ሀብት ክፍፍል፣ የንብረት ጥያቄ፣ የካሳ አሁን ንብረት ላይ ሀብት ላይ አይደለም። አሁን ይሄ ያልኩሽን ተስፋፊ ልሂቅ ባህሪ መውረስ የለብንም። መሆን ካለበት ስርዓት ባለው መንገድ ነው መሆን ያለበት። ኦኬ ስርዓት ይሄ ኃይል የኢትዮጵያን ፊውቸር በሚመለከት መወያየት ካለብን ይሄ ኃይል ሂሳቡን መክፈል መቻል አለበት። ተጠያቂነት መኖር መቻል አለበት። ትግራይ ስለተፈጸሙ ወንጀሎች የኤርትራ መሪዎች ተጠያቂዎች መሆን አለባቸው። ሁሉ ከዚህ የሚመነጭ ክርክር ነው። በተጠያቂነት የምናረጋግጠው በመጀመሪያ ደረጃ የሚተኩሷትን ጥይት የሚፎክርባትን ጉሮሮ ላንቃ በማዘጋት ነው። መጀመሪያ እሱን እያደረግን ነው። ቀጣዩን ስንደርስበት ምናየው ነው። የዛሬ አንድ ወር አብይ አህመድ ሰራዊቱን ከመቀሌ አሸሽቶ ሲያወጣ ከተመታ በኋላ
ጠያቂው ማን እንደሆነ የቶክሳቁም ጊዜው አስተዳደሩ ጠይቆ ቶክሳቁም ማስቀመጡን ይፋ አድርጎ ነበር። እሱን ተከትሎ ደግሞ ዓለም አቀፍ ማህበረሰቡ ያው ድርድር እንዲካሄድም ፍላጎት ስለነበረው የትግራይ መንግስት ቅድመ ሁኔታዎችን አስቀምጧል። ታዲያ ከዚህ በጦር ወንጀለኝነት ከሚፈረጅ ኃይል ጋር ምን አይነት ድርድር ነው ሊደረግ የሚችለው? እንዴትስ ተፈጻሚ ይሆናል? ይህ ድርድር ተቀባይነት እንዳለው በይፋ ባይገልጽም ማለት ነው። ወይ አብይ አህመድ ፎጋሪ የሚባል ሰው ነው። ባይለኝ ፎጋሪ ውሸት ምናምን አይገልጸውም። በደንብ የሚሰሙ ሰዎች አሉ። ኖቤል ሁሉ ሸልመውት አልኩ የሚፎቀሩ አብርሃም እጁ የተንቀጠቀጠ የሰላም ምንድን ነው ጥያቄ ተኩስ አቁም መነሳት ኦልሬዲ እዚህ ምላዛት ላይ ኢቭን መሸሽ የፈለገውን የተወሰነ ኃይል እንኳ ቆርጠን አስቀርተው ቀጥቅጠነዋል። መድፎች አስቀርተናል። ያመለጣለን ዋና ውጊያ እንዳልኩሽ የጭላ ጀምረሽ እስከ አግቢያ አለወይ እስከ ግጅት ባለው መስመር ውጊያ ትልቅ ውጊያ ይካሄድ ነበረ። ዋናው ሰራዊት ያ ነው። እስከ ትምህርተማለ እዚህ አካባቢ ያለው ዝም ብሎ የተጎሰበሰ ኃይል አንዳንድ ጋር ይወጣ ምሽ ቆፍራሉ ሲል ነበር። ፖይንትለስ ነው። ደረስንበት ኤንወይ ሳያመልጥ ነው የደረስንበት። አብይ ፌስ ሴቪንግ ነገር ነው። አሁን በዛን ሰዓት ምንድነው የጥሞና ጊዜ ነው ወዘተ የሚለው የጥሞና ጊዜ ለትግራይ ህዝብ ነው። እሱን ተው፣ እሱ ጨዋታ ነው። የሆኑ ቀሳውስት አሉ በሱ ዙሪያ ምክር የሚመክሩት የሆነ ቃል ተተናግረ ብዙ ሰው ያሳምናል ምናምን ይሉት። እንጂ አሁን ይሰራል አይሰራም ማቆ ነገር የለኝም። ግን የጥሞና ጊዜ የሰጠው ያለበት በዛ ግርግር ድንገት ተኩስ ቆመ ሰራዊት ለማሰልጠን እድል ይኖረኛል በሚል ነው። እኛ ያኔ አሳምረና አውቀናል። ስምንት ሙሉ ክፍለ ጦሮች ተደምሰዋል። ዘ ቤስት የሚባሉት በቃ የቀሩት ማለት ነው። ለምሳሌ ከአግበ እስከ ፊናሯ መጨረሻ ያካሄድ በነበረው ከላሊበላ የመጣ ኮማንዶ ሳይቀር ሁሉ ነው። በቃ ለወሬ ነገር የተረፈ የለም። ቅድም ያልኩሽ አዛዥ በቃ አለ የሚባል ሰው ካለ ወሮታ እንከፍላለን ብለህ አናውንስ አድርጋ በቃ በዛ ደረጃ ነው። እና እዛ ውስጥ ያስተባብር የነበረው ሰው በጣም የሚተማመንበት ተርኮት ነበረ። ያው ህዝቡን አሳልፎ የሰጠ ሌላ የዚህ አካባቢ ተወላጅ ነው የነበረው። የሚቻላቸውን ሞክረዋል። ኮምፕሊትሊ ከጨዋታ ውጭ ሲሆኑ እዛ ውስጥ ሜካናይዝድ ክፍለ ጦሮች ነበሩን ማለት ክላሽና መትሬስ ብቻ የያዙ ሜካናይዝድ ክፍለ ጦሮች ነበሩ ማለት የሰው ኃይሉ አላቸው ግን ሜካናይዝድ ክፍለ ጦር ተብሎ ግን ሜካናይዝድ እንትን አልነበረ የላቸው። ሶ በአንድ ቀን አራት ሜካናይዝድ ክፍለ ጦሮች ነበሩ። በእንትኑ ሲጠናቀቅ በቃ ሙሉ አቅም ኦልሞስት ያላቸው ከታንክ በስተቀር መድፍ 23 107 ሚሊሜትር ሮኬት መልቲፕል ሮኬት ላውንቸርስ ዶሽቃ ምናምን እንትን ታዩ። አንዳንዶቹ አምስት ዶሽቃ የነበረው አንድ ኮር 120 በአንድ ጊዜ ይገባል። አንዱ አርሚ ከነበረው 30 ምናምን ዶሽቃ በአንድ ጊዜ 200 ምናምን 300 ምናምን ግን ሁሉ በእንትን የተፈጠረው ስለኛ ጦርነቱ ኢሴንሻሊ ያን ያብቅቷል። ኢሴንሻሊ ማለት ውጊያዎች ይኖራሉ ግን ጦርነት በሚባለው ደረጃ ያን ያብቅቷል ብለን ነው የደመደምነው። ሰው ሄዶ የጥሞና ጊዜ የፈለገው እንደገና ሌላ የአማራ ወጣት የኦሮሞ ወጣት አምታቶ ታላቁ ሀገር ትጠራሃለች ኢትዮጵያ ታላቅ ናት የብልጽግና መንገድ አይቀርም እመኑኝ ምናምን የሚያጨበረብረው ነገር አለ። በሳ ይዞ ደግሞ አንድ ሁለት ወር ለመግዛት ነበር ያሰበው። ኢሚዲየትሊ ያደረገውን ምንድን ነው ስልክ አጥፍቷል። ባይ ዘ ወይ ባንክ በሙሉ ገንዘብ ተሰብስቦ ይዘው ለመውጣት ማለት ነው። አንተው ነበር ስለደረስንበት ነው እሱንም መውሰድ ያልቻለው። ኢንፋክት ኢንፋክት በእኔ እምነት እዚህ አካባቢ ያሉ ባንከሮች የትግራይ ተወላጆች ብቻ አይደሉም፣ የሌላ አካባቢ ተወላጆችም አንኤቲካል ነው። የህዝብ ሴቪንግስ አንድ የሽፍታ ቡድን ወሮ በላ ቡድን ህወሓትን ለማንበርከክ በሚል ጠቅላላ ገንዘብ በጆኒ አጭኖ በአንቶኖቭ የሚወስድበት እድል መኖር የለበትም ብለው ስለተባበሩም ጭምር ነው ደረስንበት። ሊያደርግ አልቻለም። ኢንተርኔት ዘግቶ፣ ኮሚኒኬሽን ጠቅላላ ዘግቶ፣ የአየር ትራንስፖርት ዘግቶ፣ ትግራይ ውስጥ ሸቀጥ እንዳይገባ ነዳጅ እንዳይገባ ሁሉን ነገር አድርጎ
ሰላም የጥሞና ጊዜ ሰጥቻለሁ ገበሬ ራስ ማረሻውን የሰበረበትን ሞፈሩን ቀንበሩን ያቃጠለበትን ገበሬ የጥሞና ጊዜ ራስ እንደዚህ አይነት ክሩል ቀልድ ከአብይ መጣ ከገሌ መጣ ተቀባይነት የለውም። ሱም ደርግ የነበረበት ነገር ማድረግ ነበረብን። ሆት ፐርሱት የተከተልነውን ኃይል በተከተልነው ልክ ማስገባት ነበረብን። አረግ every square inch ትግራይ መሬት ነፃ ማውጣት አለበት። አሁንም ይቀራል ኤርትራ እጅ ያለ መሬት አለ ነፃ እናወጣዋለን። ቅንጣት አለ መጠራጠር የለበትም። ቻን ስናረግ ከሰነው ተኛኮ ለሰላም ግዜ ሰተን ተዘናግተን የሚባል ጨዋታ አይደለም። ያማራ ልዩ ኃይል የሚባለው የሚኒሊክን የቴዎድሮስን የበላይ ዘለቀን ስም ያስጠፋ የሚውለው ኃይል የራሱ ያለውን መሬት በቋንቋ እንኳን አይገባቡም። አማርኛ አይሰማም አለሽም ራያ ከአማርኛ ቢነገራል ቢሰማም ምንም እንትን የለውም። ያውም ጭም እዛው ስለሆነሽ እኔም አቃለሁ አማራ ናችሁ ይያሉ ግራ የሚያጋባ ነገር የሰጧቸው ሰዎች እና የነሱ እንዳልሆኑ ያውቁ በዛ መልኩ አይደለም። አማራ ህዝብ ጋር ጠብ የለው የራያ ህዝብ አማራ ህዝብ ጋር ጠብ የለው ከማንም ህዝብ ጋር ጠብ የለው በፍቅር መኖር የሚችል ህዝብ ነው። ፍቅር መኖር ህዝብ ነው። የገቡ ይሄን ካላልሽ ያልክ ሲያሰቃየ ነበር የአማራ ልዩ ኃይል ነኝ የሚል ዋጋለሁ አለ። ፌደራሉ እንደውም ፈሪ ነው ነው ፎከር ጀመረ። ኦኬ መመታት ነበረበት የትግራይ ናቶች ለማስፈራራት ነው። ኩቴላ ሌላ ቆም ነገር የለውም። በተግባር ታየ። የፌደራል ኃይል የሚባለው መጣ ቆቦ ባላ በርተክላይ እዚ ሁሉ ገጠመ። የምንማርከው ነው የመረከን አብዛኛው ሚሊሻ ግን የበተንን ቀጠለ። ሷሁን ምትዩ የጥሞና ጊዜ ትግራይን አንቀሽ ለገላችሁ ሌላ ማራጭ ፈቀዱልኝ ብለሽ ሞት የሚፈቅድ የትግራይ ህዝብ የለም። ቀድም ያልኩሽ ነው መንበርከክ የሚባል ነገር እስናት በትግራይ ህዝብ ዲክሽነሪ ውስጥ የለም። አሲምፕል አዛ ሶ እሱ በጽሞና ጊዜ በሚል ስም በላፕቶክስ በሚልካቸው ተላላኪዎች በእና አብርሃም በእናገኙ ያስወራው ወሬ አይደለም። እናገኙ ደግሞ መልሶ ሳቦታጅ ያደርጋሉ ነው እንዋጋለን እስካንድ ጥስኪ ቀር ድረስ ራሴን አጠፋለሁ ቴዎድሮስ ሆናለሁ ማለት ነው። ቴዎድሮስ መሆን ብቻ ነው ያልቻሉት። ለማንኛውም በዚህ ደረጃ የምናረጉን ማረቀጠልን ከዛ ኋላ ያለው ሱስ የጥሞና ጊዜ አይደለም። የማይመጡት ኃይል የለም። ሶ በአፋር ሞከሩ አሁን በብዙ ቦታዎች አሰረታይ በሚባል ደረጃ የፌደራሉ የክልል ልዩ ኃይል የሚባሉትም ድምጽ ማጣቸው ጠፍቶ ግን ካኖን ፎደርስ መላካ ያቆም ማለት አይደለም። አሁን ሎፕሳይድ ጠመንጃቸውን ነጥቀናቸዋል መድፎቻቸውን ወስደንባቸዋል ታንኮቻቸውን ወስደንባቸዋል ብረት ለበስ ተሽከርካሪዎቻቸውን ወስደንባቸዋል ያቃጥለንባቸዋል። ሶ የጽሞና ጊዜ የካንታቪት ቦዝዌይስ የትግራይን ህዝብ የእርዳታ እህል እንዳይደርሰው ድልድይ ያቃጠልሽ ድልድይ እየሰበርሽ ሲሸሹ በእግር እንደምን ሄደ ያቃሉ ምን ኮም ያሳሰው ነገር የለውም። ጸለምት እንዳንይዝ የማይጸብር ድልድይ ያሰብረው የማይጸብር ድልድይ በእግር እንደምንሻገሩ ያቃሉ መድፎቻችን እንዳይሻገሩ ፍላጎት አላቸው። ግን ዋናው ፍላጎታቸው የእርዳታ እህል እንዳይደርስ ነው። ምክንያቱም ዓለም አቀፍ ማህበረሰብ ተጽዕኖ አድርሶም ጭምር እርዳታ አፋር ክልል ውስጥ ባደረግነው ውጊያ አንድ መንገድ የጥቃት ኢላማ ነበር። ምክንያቱም ከመንገድ ራቀን ወገ ስከይ ነበር መርጠን ነው የተዋጋነው። ክን WFP መላክ የነበረበትን ምግብ እንደመላክ መንገድ ላይ አግደው መድፍ እየተደበደብን ስለሆነ አንልክም። የትግራይ ህዝብ ማስራብ ነው። ትግራይ ህዝብ ኮሙኒኬሽን እንዳይኖረው የትግራይ ህዝብ ታሪክ እንዳይወራ የትግራይ ህዝብ ገድል እንዳይወራ የትግራይ ህዝብ ስቃይ እንዳይሰማ ይሄን የዘጋ ኃይል ስለሰላም ለማውራት ምንም ሞራል የለውም። ሶ ይሄንን ሰላም ያሉ ሰዎች ራሱን ሰላም በሉት እንደዚህ አይነት ሰላም አይሁን እንደዛ የሚባል ነገር የለም። ሶ የተክሷቁም ብሎም የወሰደው ያለም ማህበረሰብ ብዙ የለም። ወዲያውን የገባቸው የዩኤን ሲሸሹ የመጨረሻው ወታደሮች የዩኤን ተቋማት የነበሯቸውን የቪሳት ቨርቹዋል ሳተላይት ኮሙኒኬሽን ኢኩዊፕመንቶች ነቅለው ነው ሄዱት። ማይወስሩትን አቃጥለው ነው ሄዱት። አንቶኒ ጉተረሽ የዩናይትድ ኔሽንስ ዋና ጸሐፊ አቢ እንደው ችግር ገጥሞት ነው እንጂ ያማራ እንትኖች አበላሽተውበት ነው እንጂ ምክንያቱም እሱ እንደዛ ነው የሚለው
ማሮቹ አብዙት እንጂ እኔ እኮ ደህና ሐሳብ የነበርኩ ነው የሚለው እንጂ ሪፎርም ማይንድ ነው ብሎ የሚያምን ሰው ነው። ግን የዩኤን ኦፊሶች እንትን ነቅሎ የሚወጣን ሰራዊት የሚያዝ ሰው የሪፎርም አጀንዳ ሊኖረው ይችላል። እኔ በእኔ ግምት አንቶኒ ጉተሬሽ አሁን እንደዛ ብሎ ያምናሉ የሚል እምነት የለኝም። የሚያምኑ ከሆነም ዝም ብሎ የዋህነት ነው የሚሆነው። ለማንኛውም ሰላም የሚባል ጨዋታ ነው የነበረው። እኛም በዚህ አልችወንም። መውሰድ ያለበትን እርምጃ መውሰድ ቀጥለናል እንቀጥላለን። አይ ቅድመ ሁኔታዎች ስላቀረባችሁ ብዬ ነው። ቅድመ ሁኔታዎቹ በመንግስት በኩልም በይፋ የተሰጠ ምላሽ የለም። አዎ ቅድመ ሁኔታዎች እኮ የትግራይ ህዝብ ከምንም ነገር በላይ ሁሉም ነገር በሰላም እንዲያልቅለት ነው። አንድ ወጣት ኢዝ ዋን ቱ ሜኒ። አንድ የትግራይ ህዝብ ደህንነት ሲባል የሚሰዋ አንድ ወጣት ባይኖር መርጣል ነው። በሰላም ቢያልቅ ደስታውን አልችለው። በሰላም ማለቅ ያለበት ነገር ነው። ስለ ሰላም የምር የሚጨነቅ ሰው ቢኖር በሰላም ቢያልቅ ደስታውን አንችለው። በሰላም ነው ማለቅ የነበረበት ጉዳዩ። በሰላም ቢያልቅ እንሸነፋለን የሚሉ ወገኖች ስላሉ ነው። ሶ በእኛ በኩል ክፍት ነን ያሉ በቃ ያቀረብ ነው። ምክንያት ቅድም ያልኩሽ ዝርዝር ነገሮች የአየር ትራንስፖርት፣ የሸቀጥ እንቅስቃሴ፣ ነዳጅ፣ ይህን ሁሉ ገድበሽ፣ የእርዳታ ያህል ገድበሽ ዘግተሽ ጉሮሮሽን አንቆ የትግራይ ህዝብ ጉሮሮ አንቆ ስለ ሰላም ነው መዘመረው ካለኝ አልሰማም። ስለዚህ መጀመሪያ ይሄን እናሳየኝ ነው እያልኩ ያለሁት። ቢያንስ ተኩስ እንዳቆም ዲስከሽን ውስጥ ልገባ ከሆነ እነዚህ ነገሮች አስቀድመህ ንገረኝ፣ አሳይ። ይህ ደግሞ በደብቆሽ አይደለም፣ በይፋ አይ እንደዚህ እኮ አረግ ነበረ፣ ግን አታሳፍሩኝ፣ የማርያም መንገድ ስጡኝ የሚባል ነገር መኖር የለበትም። በይፋ በትግራይ ህዝብ ላይ በይፋ የታወጀ ጦርነት በይፋ ነው መቆም ያለበት። በሚስጥር መቆም አይችልም። የትግራይ ህዝብ ላይ የታወጀ ጦርነት ኤንድ በይፋ እስኪቆም ድረስ ቢቻል በሰላም ካልሆነ በመድፎች እና በታንኮች ለማስቆም እንገደዳለን ማለት ነው። እንግዲህ የኢትዮጵያ ሁኔታ ትግራይ ውስጥ ጦርነት ነው ያለው። ሶማሌና አፋር ጀምረዋል ጦርነት። ኦሮሚያ ላይ አለመረጋጋቶች አሉ። ቤንሻንጉል በተለያየ መንገድ ግጭቶች አሉ። የግብጽ ሁኔታ አለ። ሱዳን 80 ኪሎ ሜትር ገብታ ያለችበት ሁኔታ ነው ያለው። ግን እነዚህ ሁሉ ነገሮች ሲታዩ የኢትዮጵያ እጣ ፈንታ እንዴት ነው የሚታየው ያለው? አሁን በጣም ከባድ ነው። የኢትዮጵያ እጣ ፈንታ ምንድን ነው የሚለው ላይ አሁን ምንም ራሴንም ሌላውን ሰው የሚያረካ መልስ መስጠት አልችልም። ኢትዮጵያ ብሪንክ ላይ ነው ያለችው፣ ማለት ቋፍ ላይ ነው ያለችው። እን ቅድም ያልኩሽ ተስፋፊ አማራ ሊቅ ሁመራ በትግራይ እጅ ሲሆን አገር ይጠፋል፣ ኤርትራ ገብቶ ሲያመስገን አገር ትድናለች ብሎ አምኖ ጦርነት ለኮሰ። አብይ አህመድ ይህን እንጀራ ብሎ ስልጣኑን ለማቆየት የሚያስችል ሽርክና ከነዚህ ሰዎች ጋር ጀመረ። ኢትዮጵያ ውስጥ በሁሉም ቦታ እሳት አለ። ይህን እሳት የማጥፋት ማጅክ እኔ አሁን የለኝም፣ ዋሻለሁ። ቢያንስ ግን አብይና ጓደኞቹ አሁን የያዙት ፖለቲካል አሬንጅመንት ለዚህ ሀገር ሰላም ብቃት ያለው ምላሽ ለመስጠት አቅም አለው ብዬ አላምንም። ብቻል ሁሉም የፖለቲካ ኃይሎች የሚነጋገሩበት ነገር መኖር ይቻላልበት። ግን እዛ ላይ ብዙ ዱዌል ማድረግ አልፈልግም። እሱ እኛ እንደ አመራር በዚህ ጉዳይ ላይ የምንነጋገርበት ጉዳይ ነው። አንዳንዱ ሰው አዲስ አበባ የመግባት ህልም ፍላጎት ምናምን፣ እውነት ለመናገር አዲስ አበባ ከመግባት የሚከለክለን ኃይል አለ ብለን እናምነው? ማለት ኖር የለውም። ቅድም ያልኩሽ ኢዳይም ብራጊንግ ፍስትሩ ይላሉ አሜሪካ። አልነገርኩሽ መሰለኝ ልጀምሬው ማለት ጉራ የሚሆነው እውነት ካልሆነ ነው ማለት ጉራ አይደለም። እነዚህ ሰዎች የትግራይ እናት የሚያስፈራሩበትን ጠመንጃ ለማስጣል የሚያስችል እርምጃ ስንወስድ ድንገት ስናሳድዳቸው እንጦጦ ከደረስን አንደርስም ብዬ ተስፋ አደርጋለሁ። እንሄዳለን፣ ችግር አለ። አዲስ አበባ መግባትና ያለመግባት የፍላጎትና የመፈለግና ያለመፈለግ ጉዳይ ነው። ግን ደግሞ ኃላፊነት ይሰማናል። ይህ ሀገር እንዲገነባ ከማንም በላይ አስተዋጽኦ አድርገናል ብዬ አምናለሁ። ዝም ብሎ የህዳሴ ግድብ የማን መጫወቻ ባይሆን እመርጣለሁ። የህዳሴ ግድብ ዝም ብሎ ቀፎም ቢሆን መዳን ካለበት እንዲድር እፈልጋለሁ። የትግራይ ተወላጆች በአሁኑ ሰዓት ትግርኛ ተናጋሪዎች ስለሆኑ ብቻ እና አዳነች አበቤ ወጥተው የሚያወሩት እኔ ሀፍረት ነው የሚሰማኝ። ከእነዚህ ሰዎች ጋር አንድ ሊደርሽፕ መድረክ ላይ የነበርኩ መሆኔ ራሱ በጣም የሚያስደነግጠኝ። ፈቅደን ብናኖራቸው ትላለች አዳነች፣
በዚህ ደረጃ የሚያስቡ ሰዎች ናቸው ኢትዮጵያን ያስተዳድራሉ። ፈቅደ የትግራይ ተወላጆችን ፈቅደም እናኖራቸው ጁንታው አሸነፈ ብለው ሲጨፍሩ ያድራሉ። ገና ይጨፍራሉ። ምክንያቱም ሞር ስለሚያሸንፍ ነሱ ጁንታ የሚሉት የትግራይ ህዝብ ስለሚያሸንፍ ምንም ጥርጣሬ የለው። ሶ በዚህም ይጨፍር ሰው ጋር ይጨፍራል። ገና ግን ጉዳዩ የመጨፈር ያልመጨፈር ጉዳይ አይደለም። እነዚህ ሰዎች ኢትዮጵያዊነት ምንድን ነው የሚመዝኑት? ሰው ያሳስበኛል። ከሚሊየን በላይ የትግራይ ተወላጅ ሌላው ስላማራ አልጨነቅም አለሽም። ስላማራ አጨነቃለሁ፣ ስለኦሮሞ አጨነቃለሁ። ግን የሚጨነቅለት አመራር አለው። ስለ በዛ ደረጃ ኦቨር ኢንቨስት አላደርግም በዚህ ጉዳይ ላይ። መልካም ምኞት የምቻ ነው መገለጽ የምችለው። ቢያንስ ቢያንስ ከ1.4-1.5 ሚሊዮን አካባቢ በላይ የትግራይ ተወላጅ አለ። ታትሮ ለፍቶ መኖር የሚፈልግ በማንነቱ ምክንያት የነ አብይ አህመድ አሽከሮች እንደፈልጉ የሚያሳድዱት እንደፈልጉ የሚያሰቃዩት ህዝብ እንዲኖር አልፈቅድም። አገኙ ተሻገርኩ ትናንት ሲናገር ሰምተሽዋል። ይሄ ህዝብ የኦሮሞ ጠላት ነው። ይሄ ህዝብ ሰዎች ተሳስቶ አይ ቡድን ለማለት ነው ይላሉ። ፍሮይዲያን ስሊፕ ይባላል ነው። ሆድ ያባውን ብቅል ስለሚያወጣው ነው። ብቅል ብቻ ነው። ጥላቻም ከብቅል በላይ ያናግራል። አብይ አህመድ እነዚህ አረሞች ይላል። ማን አረም እንደሆነ ይታያል። አብይ ነው አረም። እዚች ሀገር ላይ በቀል አረም አብይ ነው። አገኘው ሶ ኢትዮጵያ ሁኔታ ያሳስበናል። ምንም ጥያቄ የለው። ሶ ይሄን ጉዳይ ለመፍታት የሚያስችል ዝም ብሎ ጀነራል ዲያሎግ ወዘተም ይመስል ካለ ኃጢያት ነው ብለና ምንም መሆን የሚያለበት ነገር ነው። የኔ ስጋት እነዚህን ቅድም እንዳልኩሽ ክላሻቸውን ለማስጣራ አዲስ አበባ እንዳንገባ ነው። የሚከለክለን ኃይል የለም ብዬሻለሁ። የኔ ስጋቴ መሰለሽ አሁንም ምንድን ነው የሸክላ ሱቅ ህግ የሚባላል አሜሪካኖች ፖተሪ ባርን ሩል የሚሉት አለ። ሸክላ ሱቅ ውስጥ ገብተሽ ስትነካኪ ከተሰበረ የራስሽ ይሆናል። ምን ከፍለሽ ነው ተወጪው ማለት ነው። ሶ ኢትዮጵያ ማዳን ካለበት የትግራይ ህዝብም የቲፒኤልኤፍም የትግራይ መንግስትም እዳ እንዲሆን አንፈልግም። ሁሉም ኃይሎች ሁሉም ኢትዮጵያ መዳን አለባት። ኢትዮጵያ ማለት ኢትዮጵያን መዳን አለባቸው እንጂ አሁን ኢትዮጵያ እንደ ሀገር የማስቀጠል እሱን ኋላ የሚነሳ ነው የሚሆነው። በእኔ በኩል እዚህ ላይ እንትን አፒታይትም የለም ማለት አቅሙም የለኝም። ኢማጅን ማድረግ ይከብደኛል። ግን ቢያንስ ኢትዮጵያውያን አላስፈላጊ ጣጣ ውስጥ የሚገቡበት ሁኔታ መቆም የለበትም ብሎ ማለት ከሁሉም ኢትዮጵያዊ ቢያንስ ቢያንስ አሁን ባለበት ደረጃ ዳቦ ቆሎ የሚቆሉ ለሰራዊታችን ምናምን ድል እንዲያደርግ ምናምን የሚሉ የሚቆሉ ሴቶች የት ነው የምትልኩት ተብሎ መጠየቅ መቻል አለባቸው። ቀድሞ የላከዋቸው ልጆች የት ደረሱ ብሎ መጠየቅ መቻል አለባቸው። ሁሌ የምጠይቀው ጥያቄ እኔ ስንት ሰው እንደረገፈ አውቃለሁ። 3 የኢትዮጵያ ሰራዊት 3 ጊዜ ደምስሰናል። በስምንት ወር ውስጥ 3 እጥፍ ሰልጥኖ የሚመጣ የሚያልቅ በመጀመሪያ ዙር ያለቃለ ቤተሰብ የለውም። ይህን መጠየቅ በጋራ መጠየቅ የሚያስችለን ነገር መኖር መቻል አለበት። ቢያንስ ቢያንስ ቅድም እንዳልኩሽ ግን የትግራይን ህዝብ ደህንነትና ህልውና ለማረጋገጥ የሚያስችል ማንኛውንም እርምጃ እንወስዳለን ስንል ሰላምንም ጨምሮ ተቀምጦ መወያየትንም ጨምሮ እናደርጋለን ማለት ነው። ሶ ለትግራይ ደህንነት የሚያዋጣው ኢቭን ከሰይጣን ጋር መነጋገር ነው ተብሎ ከታመነ አይመስለኝም። ማነጋገርበት ምክንያት የለም። ያ ማለት ግን እነጋገራለሁ ግን እዋጋለሁ፣ አንቀሃለሁ ግን እንወያይ ከሚል ሰው ጋር ዝም ብለን ለጨዋታ ብለን እንቀመጥ ምክንያት የለም። በግልጽ መታወቅ መቻል አለበት። ዓለም አቀፍ ማህበረሰቡ አሁን ያለውን የኢትዮጵያ ሁኔታ ምናልባት ከመፈራረስ ለመታደግም ያለውን ቀውስ ከመፍታት አንጻር ምን ቢደረግ ነው የሚሻለው? እኔ በዚህ ላይ ድዌል ማድረግ ብዙ አልፈልግም። የዓለም አቀፍ ማህበረሰብ ጥሩ ስራ የሰራው ማጋለጥ መቻሉ ነው። ሪፎርመር የምናምን መሪ ምናምን ብለው ኖቤል የሸለሙት ሰውዬ ነፍሰ ገዳይ መሆኑን ማጋለጥ መጀመራቸው ትልቅ ነገር ነው። ግን በቂ አይደለም። ይሄ ሰው እና አመራሩ ይችን ሀገር ያፈረሱት ከኢሳያስ ጋር ሆነው እነሱ መሆናቸውን ከአማራ ተስፋፊ ልሂቅ ጋር ሆነው ይችን ሀገር እንዳፈረሷት መቀበል መቻል አለባቸው፣ ማየት መቻል አለባቸው። ኢትዮጵያ ኢዝ ቱ ቢግ ቱ ፌል አሉ። ኢትዮጵያ ማለት ስለ ኢትዮጵያ ደማቅ ቪዥን ነበሯቸው ከሚባሉ ሰዎች ነው ራሴን የምቆጥረው። ይነስም ይዛል
ሶ ይሄንን ህልም ዳሽ የማድረግ ስራ ያልሰራሁም ስፔሪፍ አልሰራም የትግራይ ህዝብ አልሰራም ትግራይ ህዝብ ምቻለውን ለኢትዮጵያ ደምቷል። ሶ እነዚህ ስብስብ ሀገር ያጠፉ እንደሆነ መጀመሪያ መቀበል መቻልበት ዓለም አቀፍ ማህበረሰብ። ስለዚህ ኢትዮጵያ እንዳትፈርስ መጠየቅ ያለበት እነዚህ ሰዎች ናቸው እንጂ እኛ አይደለንም። ሶ እንዳልኩሽ ሶ ኢትዮጵያ ህዝቧ ቢያንስ አላግባብ እንዳይሰቃይ አሁን ከሞተው ወታደር በላይ አሁን ከሞተው አላግባብ ከሞተው ሚሊሻ በላይ እንዳይሞት የሚያስችል ስራ እንሰራ ከሆነ መጀመሪያ የተጠያቂነት ሹም መኖር አለበት። እነዚህ ሰዎች መጠየቅ መቻል አለባቸው። እነዚህ ሰዎች አሁንም ሌላ 10 ሺዎች ሌላ 100 ሺዎች ለመማገድ የሚያደርጉት እንቅስቃሴ በስሙ መጠራት መቻል አለበት። የትግራይን ህዝብ እንደ ህዝብ ለማጥፋት የሚያደርጉት እንቅስቃሴ አቅም አጥሯቸውም ጭምር ሰራዊታቸው ተደምስሶም ጭምር አላቆሙ ደም አቃባት ነው የሚፈልጉት። በሺዎች የሚቆጠሩ የትግራይ ተወላጆች በቋንቋቸው በማንነታቸው ምክንያት በየሰፈሩ እየታሰሩ ነው። ሱቆቻቸው እየተዘጉ ነው። መሽረፈት ምንድነው መወሎያ ማራገቢያ የሚሸጡ የትግራይ ተወላጆች ይሄም ንግድ ሆኖ ይሄም እንጀራ ሆኖ እየተከለከሉ እንዳንቀሳቀሱ እንደ ህዝብ ለማጥፋት የሚደረጉ እንቅስቃሴ ፎርሙን ቀይሮ በአውሮፕላን በታንክ የተሞከረው ሙከራ በትግራይ ህዝብ ጉልበት ስለተቀለበሰ ደግና ይቀጠለ ነው። ይሄንን ለማስቆም ድፍረቱን ይኖራቸው ይገባል። ሌላው ከዛው ዓለም እንነጋገርበት ነው የሚሆነው። ዓለም አቀፍ ማህበረሰብ እውነት መናገሩን መቀጠል ለዛ ለተናገረው እውነት የሚመጠን እርምጃ መውሰድ መቀጠል መቻል አለበት። ያን ካረገ እነዚህ ሰዎች አሁን ምንድነው የሚያረጉት መሰለሽ በሚስተር ንዌይ ይሩሽና ምቻል ከመሰላቸው ልክ ቁማር ቤት ማለት ነው። ቁማር የመጨረሻው ሙከራ ባለች ነው የምትጫወቱ። በመቶ ብር ትጀምሪና እየተበላሽ በሺ ብር እናርገው ታያለሽ። ተበላሽ ተበላሽ ትሄጂ እሺ በአስር ሺህ የመጨረሻ ያቀረችኝ በአስር ሺህ አለች ግጠሙኝ ታያለሽ። በአስር ሺህ ነው የቀረች ሚሊዮን ተበልተሽ ሊሆን ይችላል። ሶ አስር ሺህ ዲፈረንስ የምታመጣት ትመስል ግን ፍራስትሬሽኑ ራሱ አስር ሺህ ተጨማሪ ከመበላት በዘለለ ምንም አያደንሽም። ሱር አብይ ገብቶበት ያለ ጣጣ የአማራ ተስፋፊ ልሂቃን ገብቶበት ያለ ጣጣ የመጨረሻዋን 10 ሺህ ለማስጨረስ የሚያደርጉት አሁን የሚያሰጋው 10 ሺህ አይደለም። የነሱ ቁማር 10 ሺህ ብር አይደለም የሚያስይዙት። የኢትዮጵያን ህዝብ የኢትዮጵያን ዕጣ ፈንታ ነው እያስያዙ ያሉት። ሶ ባለችኝ የሚሉት በኢትዮጵያ ዕጣ ፈንታ ነው እየተጫወቱ ያሉት ነው። ሶ ነው መባል መቻል አለባቸው። ሶ ዓለም አቀፉ ማህበረሰብ ድርሻው ውሱን ነው። የኢትዮጵያ ህዝብ ግን ኖ ዳቦ ቆሎ የምትሰራናት ልጆቿ ዳቦ ቆሎ ይዘው የት ነው የሚሄዱት? ይሄዱስ መች ተመለሱ? እነዚህን ጥያቄዎች ማንሳት ተራ ጥያቄዎች ማንሳት ወጣቱ ስራ አለ ተብዬ ሄጄ እግሬ ተቆርጦ አይኔ ጠፍቶ ተመልሻለሁ እድለኛ ይሆን? የማረክ ነው መልሶ አለ እድለኛ ይሆን? የቀሩት ሴት ገቡ ማዳበሪያ ሆነ ቀሩ። እዛ ደረጃ የሚታይ ስም እንኳን አያተርፉም። ይህን መጠየቅ መቻል አለበት። ሰውን እጁ ያለ በማን እጅ ነው ያለው? በኢትዮጵያ ህዝብ እጅ ነው። ኢትዮጵያ ህዝብ የሆነ ነገር ያደርጋል ብዬ አይደለም። በዋናነት እኛ የምናደርገው እናደርጋለን። አንድ ክላሽ የትግራይን እናት የትግራይን ህፃን ማስፈራራት ወደማይችልበት ደረጃ ማድረስ ነው የምንፈልገው። ከሰሜን ይሁን ከደቡብ ከምስራቅ ይሁን ከምዕራብ ይሄ ስጋት መኖር የለበትም። ስጋቱ እንዳይኖር ለማድረግ የሚያስችል ስራ መስራት እንቀጥላለን። ለዛ ነው ትግላችን ያልቆመው። የምንወስደው መሬት የለ፣ የምንመኘው ወንበር የለም፣ የምናድነው ግዙፍ ፕሮጀክት የለም። ትልቁ ፕሮጀክታችን በጣም ግዙፍ ፕሮጀክት የትግራይ ወጣት የትግራይ ልጅ የትግራይ ህፃን የትግራይ እናት የትግራይ አባት ደህንነት በተሟላ ሁኔታ እንዲረጋገጥ ማድረግ ነው። ያን ካረግን በኋላ የትግራይ ህዝብ በራስ ድል በራስ የወሰን መብቱን ባልተሸራረፈ መልኩ ኤክሰርሳይዝ ያደርጋል። ያን የሚወስነው ውሳኔ በጸጋ እንቀበላለን። የአሁኑ ኃላፊነታችን ግን ከምንም ነገር በላይ ደህንነቱ ለአደጋ ተጋልጦ የነበረው ደህንነቱ ሾች የከፈልንበት አላግባብ የከፈልንበት የትግራይ ህዝብ የትግራይ ወጣት የትግራይ ህፃን የትግራይ ሴት የትግራይ እናት ደህንነት እንደገና በእነዚህ ሽፍቶች አደጋ ላይ የማይወድቅበት ሁኔታ እንፈጥራለን። ይህን ለማድረግ የሚያስችሉ ስራዎች አፋር ማድረግ የሚያስፈልግ ከሆነ እናደርጋለን። ኢልባቡር ያደርሰናል የሚል እምነት የለኝም፣ ግን በአዲስ አበባ መሄድ አንፈልግም። በዛ ስሌት ከሆነ ግን ቴሪቶሪ ኢሹ አይደለም፣ የቴሪቶሪ ጉዳይ አይደለም። ስለዚህ የትግራይን ኢንተረስት ለማስጠበቅ የሚያስችሉ ማንኛቸውም ስራዎች እንሰራለን። ዓለም አቀፍ ማህበረሰብ ይህንን በደንብ መረዳት መቻል አለበት። ይህን ካረገ ትልቅ ስራ ሰርቷል የሚል እምነት አለኝ። መልካም። አቶ ጌታቸው ረዳ ለሰጡን ሰፋ ያለ ማብራሪያ እጅግ አድርጌ አመሰግናለሁ።
አመሰግናለሁ። መልካም ተመልካቾቻችን፣ ከህወሓት ስራ አስፈጻሚና ከሴንትራል ኮማንድ አባል አቶ ጌታቸው ረዳ ጋር የነበረን ቆይታ ይህን ይመስላል። ስለተከታተላችሁ እናመሰግናለን። መልካም ምሽት ይሁንላችሁ።